ስለማይባል ትንሹ ትልቅ ስለሆነ ክብር ለኢየሱስ ይሁን። እግዚአብሔር ወዳየልን መመለስ ይሁንልን። ክብር ለኢየሱስ ይሁን። እግዚአብሔር ወደላከን መድረስ ይሁንልን። እግዚአብሔር ነገረንን መስማት ይሁንልን። ቶሎ ቶሎ ሼር አድርጉላችሁና እንቀጥል። አሜን አሜን። በጌታ በኢየሱስ ስም እንደ አፋችሁ ቃል ይሁን። አዜብዬ እስራኤል በቀለ አስፋ yes ጌታ ወይ ወደ ጥበይ መልሰኝ። አሜን ሃሌሉያ። ወገናችን ብዙ ሰዎች ባልተጠራንበት ተገኝተን ባልተላክንበት ሄደን ነው በብዙ የህይወት ጣውረዶች ውስጥ ዋጋ እየከፈልን ያለፍን ያለነውና የእግዚአብሔር ጥሪ ማወቅ ለእግዚአብሔር ጥሪ ደግሞ መታዘዝ እጅግ በጣም ትልቅ ነገር ስለሆነ ዛሬ የሰማይ አምላክ እግዚአብሔር ወደ ጥሪያችን እንዲመልሰን ነው እንጸልይላችሁ። የምንከፋፈለው አጭር ቃል ይሄው ነው ሐሳቡ። ሃሌሉያ ክብር ለኢየሱስ ይሁን። ተከተል ተስፋ ይባረክልኝ። ዘመን ይባረክ። ዘላለም ሁሉ ይበረከት ይሁን። ሃሌሉያ አሜን። ተከተል ተስፋ ኡጋንዳዊ እስቲ ፕሊስ በኋላ ወደ መጨረሻ አካባቢ ላይ አስገባሃለሁ። ተከተል ትደውልልኛለ። ኢየሱስ ከሞት ጸለማ ያወጣኝ ይሄንን ክብር ያየሁት ባንተ ነው። እኛ አባ ተባረክልን። አሜን። ዘመን ይባረክ። እሺ በኋላ ላይ ትገባልኛለ። ክብር ለኢየሱስ ይሁን። ካሰች የተባረክ። ቴንክ ዩ አመሰግናለሁ። አለምዬ አሜን። ጌታ ወደ ጥሬ መልሰኝ። ማዛ ገብሬ ተባረክልኝ። ዘመንሽ ይባረክ። ኤደን ለበረከት ሁኚ። አማኑኝ ዛሬ ይሄ መልእክት የሚመለከተው ሰው ካለ በዚህ መልእክት እግዚአብሔር የዘመመው ነገሩን ያቀናለታል፣ የተበላሸው ጎዳናውን ያስተካክልለታል። ክብር ለኢየሱስ ይሁን። የሆነን ሰው ከሳትንበት መንገድ ከተሳሳትንበት መንገድ እግዚአብሔር ይመልሰናል። ክብር ለኢየሱስ ይሁን። በእምነት ተዘጋጅታችሁ ጠብቁ። በእምነት ተቀበሉ። ዛሬ ረጅም ሰዓት አልይዛችሁም፣ ጥቂት ሰዓት ነው የምንቆየው። በዚህ ጥቂት ደቂቃ ውስጥ ግን እግዚአብሔር ትልቅ ነገር እንደሚያደርግ አምናለሁ። ኢየሱስ ክርስቶስ ጌታ ነው። አፈወርቅ ዘመን ይባረክ። ዘላለም ሁሉ የበረከት ይሁን። በጌታ በኢየሱስ ስም ከጥሪ ጋር መገናኘት ይሁንልን። መግቢ ተባረክልኝ። የሰማይ አምላክ እግዚአብሔር ፈጽሞ ፊቱን ያብራልሽ። አዲሱ ኃይለ ማርያም አሜን። እንደ አፋችሁ ቃል ይሁን። ሲ ተባረክልኝ። ከነ ልጆችሽ ጽጌሬዳ ከአሜሪካን ሃሌሉያ። ባባዬንም ሰላም በይልኝ። ዘመንሽ ይባረክ። አዜብ ተባረኪ። እሙ ዘላለምሽ የበረከት ይሁን። የሰማይ አምላክ እግዚአብሔር ፈጽሞ ፊቱን ያብራልሽ። ሰኒ ተባረኪ። አሜን አሜን አሜን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዛሬም ለዘላለም ሕያው ነው። ትንዲ ዘቢታቸው የገባችሁ በድጋሚ ሰላም እላችኋለሁ። የክርስቶስ ኢየሱስ ሰላምና ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። እንግዲህ ዛሬም እግዚአብሔር በሰጠን እድል እንዲህ ተገናኝተን የእግዚአብሔርን ቃል ልንሰማና አብረን ልንጸልይ ጊዜና ሰዓቱን የሰጠን ጌታ ስሙ ለዘላለም ይባረክ። የእግዚአብሔርን ቃል ልንሰማ ሁላችንም ጥቂት አብረን እንጸልያለን። ሁላችንም በእምነት በእያለንበት ስፍራ ሆነን አብረን እንጸልያለን። ሃሌሉያ። አቤቱ የተፈራህና የተከበርክ የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ እነሆ በልጅ በክርስቶስ ኢየሱስ ስም
ባሪያ ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። ክብር ምስጋና ላንተ ይሁን። እኔና ወገኖቼ አሁን በዚህ ሰዓት የሰማያት አባት እግዚአብሔር ሆይ ያንተን ቃል እንሰማ፣ ያንተን ድምጽ እንሰማ ጌታ ሆይ አንተን ልናመልክ ልናከብር በክርስቶስ ኢየሱስ ስምና ሥልጣን መንፈስ ቅዱስ ሆይ በቀጠርክልን ሰዓት ተገናኝተናል። አሁን በዚህ ሰዓት በጌታ በኢየሱስ ክርስቶስም ያንተ ፈቃድ ያንተ ሐሳብ በናዝሬቱ ጌታ በኢየሱስ ክርስቶስም በእኔና በወገኖቼ መካከል እንዲሆን በኢየሱስ ስም እጸልያለሁ። የእስራኤል ቅዱስ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ እንለምንሃለን። አባቴና አምላኬ እግዚአብሔር ሆይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ከቶ እንደማይከለከል አወቅሁ እንዳለ ባሪያ ጌታ እግዚአብሔር ሆይ ያንተን ሐሳብ ማንም መከልከል ስለማይችል በዚህ ሰዓት ለእኔና ለእህቶቼ ለወንድሞቼ አሁን በዚህ ላይፍ ላይ በቅርብና በሩቅ ላሉ ኢትዮጵያውያኖች፣ ኤርትራውያኖች በተለያየ ዓለማት ላይ ላሉ የሰማይ አምላክ እግዚአብሔር ልታደርግ የወደድከውን የፈቀድከውን ያንተን ሐሳብ እንድታደርግ በኢየሱስ ስም ፈቃዳችንን ለአንተ አሳልፈን ሰጠን። አባ ኢየሱስ በአንድም በሌላ በማወቅም ባለማወቅም የሰማያት አባት እግዚአብሔር ሆይ ያንተን ሐሳብ ያንተን ድምፅ ያንተን ፈቃድ ተላልፈን የሰማያት አባት እግዚአብሔር ሆይ መገኘት በሌለብን ስፍራ የተገኘ መሄድ ወደሌለብን ስፍራ የሰማያት የእስራኤል ቅዱስ እግዚአብሔር ሆይ ዛሬ በልጅ በክርስቶስ ኢየሱስ ስምና ሥልጣን መመለስ እንድንችል ደግሞም እንድትመልሰን በኢየሱስ ስም ባሪያህ እጸልያለሁ። ባለፉትም ዘመናት አሁንም በዚህ ጊዜ የማይጨርሱትን መንገድ የጀመሩ ብዙ ትውልዶች አሉ። የደከሙ የዛሉ መንገድ የቀሩ አሉ። የራራህላቸው የደገፍካቸው ያገስካቸው ይቅር ያልካቸው ምሕረት ያደረክላቸው ደግሞ ተመልሰው ጌታ ሆይ ክብርህን አይተዋል። የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ሥልጣን እኛም ደግሞ አባት ሆይ የሳት ነው የተሳሳት ነው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ሥልጣን ያልተገባ መንገድ የጀመርነው ብንኖር ዛሬ በኢየሱስ ስም መመለስ ይሆንልን። አባት ሆይ ወደ ጥሪያችን ስለምትመልሰን እናመሰግናለን። ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ያንተ በሆነው በቀናው ጎዳና መንገድ ስለምታስጀምረን እናመሰግናለን። አባቴና አምላኬ እግዚአብሔር ሆይ ወደ ላከን መሄድ እንድንችል በክርስቶስ ኢየሱስ ስምና ሥልጣን አቅም ስለምትሆነን እናመሰግናለን። ክብር ሁሉ ለስም ይሁን፣ ያው በሆነው በተወደደው ልጅ በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ዛሬም ለዘላለም ሕያው ነው። አንዳንድ ሰዎች አምናለሁ፣ ክብር ለኢየሱስ ይሁን። እግዚአብሔር አምላክ ዛሬ ወደ ጥሪያችሁ የምትሄዱበትን መንገድ ያስጀምራችኋል፣ እድሉን ይሰጣችኋል። አንዳንድ ሰዎች ደግሞ ጥሪ ያላችሁ ጥሪያችሁን ስታችሁ ተሳስታችሁ ወደሆነ እግዚአብሔር ወዳላዘዛችሁ ወዳላየላችሁ መንገድ እናንተ አይታችሁ የጀመራችሁትን መንገድ ዛሬ ታቋርጣላችሁ። እርግጠኛ ሆኜ ነግራችኋለሁ፣ የሆነ ምዕራፋችሁን እግዚአብሔር ዛሬ ይቀይረዋል። ዛሬ የምንከፋፈለው የእግዚአብሔር ቃል ክብር ለኢየሱስ ይሁን በጣም ብዙዎቻችሁ ልታውቁት ልትረዱት የምትችሉት የመጽሐፍ ቅዱስ ክፍል ነው። የእግዚአብሔር ቃል ግን ሁልጊዜ አዲስ ነው፣ አያረጅም። ሰው ከምናውቀው የእግዚአብሔር ቃል ውስጥ ወይም ተረድተናል ከምንለው ቃል ውስጥ የማናውቀውን አዲስ ነገር እግዚአብሔር መናገር ያውቅበታልና ዛሬ በጣም የሚገርማችሁ ነገር ከዚህ ክፍል ላይ አንድ መንፈስ ቅዱስ ለውስጤ እያበራልኝ እውነት ቢኖር ዛሬ ደግሞ ለማገኘው ለዚህ ሕዝብ እግዚአብሔር እንድናገር የፈቀደ እውነት ቢኖር ምን እንደሆነ ልንገራችሁ። ክብር ለኢየሱስ ይሁን። እግዚአብሔር ወደ ጥሪያችን እንዲመልሰን እግዚአብሔር ወደ ጥሪያችሁ እንዲመልሳችሁ እንድናገር ዛሬ ተልኬ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ጥሪ ማለት አገልግሎት ብቻ አይደለም። ጥሪ ማለት መድረክ ይዞ መስበክ ብቻ አይደለም። ጥሪ ማለት አጋንንት ማስጮህ ብቻ አይደለም። ቢዝነስ ጥሪ ይፈልጋል። ስራ ጥሪ ይፈልጋል። ህይወት ጥሪ ይፈልጋል። አገልግሎት ጥሪ ይፈልጋል። የትኛውም የተሰማራችሁበት ፕሮፌሽን ጥሪ ይፈልጋል። በጣም ብዙ ሰዎች በህይወታቸው አይታችሁ ከሆነ ያንንም ይህንንም የመያዝና የመልቀቅ ነገር በህይወታቸው ላይ ይታያል። ለምን ሆነ ከተባለ ጥሪያቸው አይደለም። እነኚህ ሰዎች ጥሪያቸውን ፈልገው አላገኙም፣ ጥሪያቸውን ወይ አላወቁም። ክብር ለኢየሱስ ይሁን። ዛሬ ግን የምንማረው የመጽሐፍ ቅዱስ ክፍል ትንቢተ ዮናስ ምዕራፍ አንድ ላይ ያለውን ሀሳብ ነው። ምናልባትም ጊዜ ካለን ሁለትና ሶስተኛውን ምዕራፍ አንድ ላይ ለመዳሰስ እንሞክራለን። እግዚአብሔር ጊዜ ይሰጠናል። የሚገርማችሁ ነገር በዚህ ስፍራ ላይ ጠሪውን የሚያውቅ ጥሪውንም የሚያውቅ ነቢይ ነው ሲስት የምንመለከተው።
አንዳንድ ጊዜ ጥሪያችንን ማውቀን ጥሪያችንን ማውቀን የምንስት የምንሳሳት ሰዎች በጣም ብዙ አለ በጣም ብዙ አለ። ይሄ ምንም አያጠያይቅም። ጀሪየ ተባረክ፣ ኪዩ ለዘላለም ተባረክ፣ ኤደን ባረኩሽ በኢየሱስ ስም ተባረክ። ሊዲያ አርፍዳችሁ ይገባችሁ የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። ቶሎ ቶሎ ሼር አድርጉ፣ ብዙዎች ይሄንን በረከት ይካፈሉ ዛሬ። ስለዚህ እግዚአብሔር ወደ ጥሪያችን ካልመለሰን በስተቀር ወገኖቼ፣ ስጋ የሚነግረንን ስንሰማ፣ ሰዎች የሚነግሩንን ስንሰማ፣ ሁኔታ የሚነግረንን ስንሰማ ጥሪያችንን እንስተና ከጥሪያችን ጋር መጋጨት ይሆንብናል። ከትልቁ እግዚአብሔር ጋር መጣላት ይሆንብናል። ክብር ለኢየሱስ ይሁን። ሁላችሁ መጽሐፍ ቅዱሶቻችሁን አውጡና ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ስፍራ አብረን እናነባለን ቶሎ ቶሎ ሼር አድርጉ። ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ በጊዜ ሰዎች እየገቡ ነውና ቶሎ ቶሎ ሼር አድርጉ። ስፍራውን በክርስቶስ ኢየሱስ ስምና ስልጣን አነባለሁ። ቁጥር 1 እንዲህ ይላል፣ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ክፋቷ በእኔ ፊት ወጥቷልና ወደ ታላቂቱ ከተማ ወደ ነነዌ ሄደ፣ በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ኮበለለ፣ ወደ ተርሴስም ለመሄድ ተነሳ፣ ወደ ኢዮጴም ወረደ። ወደዚያም ወደ ተርሴስ የምትሄድ መርከብም አገኘ። የጉዟንም ዋጋ ከከፈለ በኋላ ከእግዚአብሔር ፊት ወደ ተርሴስ ለመኮብለል በመርከቢቱ ተሳፈረ። እግዚአብሔርም በባህሩ ላይ ታላቅ ነፋስን ላከ፣ ከባድ ማዕበልም ተነስቶ መርከቢቱን አንገላታት፣ ልትሰበርም በቃች። መርከበኞቹ ሁሉ ፈሩ፣ እያንዳንዱም ሰው ወደ አምላኩ ጮኸ። የመርከቢቱን ክብደት እንዲቀል በውስጧ የነበረውን ዕቃ ሁሉ ወደ ባህር ጣሉት። ዮናስ ግን ወደ መርከቢቱ ታችኛው ክፍል ወርዶ ተኛ፣ በከባድ እንቅልፍ ላይ ነበር። የመርከቢቱን አዛዥ ወደ እርሱ ሄዶ እንዴት ትተኛለህ? ተነስተህ አምላክህን ጥራ እንጂ ምናልባትም ያስበንና ከጥፋት ያድነን ይሆናልና አለው። ከዚያም መርከበኞቹ እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንደመጣብን ለማወቅ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ፣ ዕጣውም በዮናስ ላይ ወደቀ። ሃሌሉያ። እስከ ቁጥር 7 ያለው ነው ያነበብኩላችሁ፣ እናንተ በኋላ ታነቡታላችሁ። ክብር ለኢየሱስ ይሁን። እንግዲህ በዚህ ስፍራ ላይ እንደምንመለከተው በጣም እግዚአብሔር የጠራው እግዚአብሔር የመረጠው እግዚአብሔር የሚወደው መልእክተኛ ባሪያ ያለው ነቢዩ ዮናስን እንመለከታለን። ለነቢዩ ዮናስ እግዚአብሔር አምላክ በዚህ ስፍራ ላይ አንድ ሚሽን ሰጠው፣ አንድ መልእክት ወይም አንድ ትእዛዝ፣ አንድ ተልእኮ ሰጠው። የሰጠው ተልእኮ አንድ ነገር ነው። ነነዌ እጅግ በጣም ሰፊ ሕዝብ የሚኖርባት ትልቅ ከተማ፣ ትልቅ ንጉሥ ያለባት የህዝብ ብዛት ቁጥሯ እጅግ በጣም ከፍተኛ የሆነ ነገር ግን በወቅቱ የሚያደርጉት የሚሰሩት የክፋት ልምምድ፣ የጥፋት ልምምድ፣ የጣዖት አምልኮት ስርዓታቸው፣ እግዚአብሔር የማይከብርባቸው ብዙ መዳራቶች፣ ብዙ ዝሙቶች፣ ብዙ እግዚአብሔር የማይፈቅዳቸው ስርዓቶች ሁሉ በምድሪቷ ላይ በከተማው ላይ ይፈጸም ስለነበረ የሚሆነው ነገር ሁሉ እግዚአብሔርን ያሳዝንና ያስቆጣ ስለነበረ እግዚአብሔር መልእክተኛ ያለውን ባሪያ ዮናስን ላከው። ወዴት እንዲሄድ? ወደ ነነዌ እንዲሄድ። ክብር ለኢየሱስ ይሁን። እግዚአብሔር ዮናስን ወደ ተርሴስ አላከው፣ ወደ ነነዌ ነው የላከው። ምናልባት አንዳንድ ጊዜ ወገኖቼ ወዳልተላክንበት፣ እግዚአብሔር ወዳልተናገረን ስፍራ፣ እግዚአብሔር ወዳልተናገረን ኑሮ፣ እግዚአብሔር ወዳልተናገረን ትዳር፣ እግዚአብሔር ወዳልተናገረን ሪሌሽንሽፕ፣ እግዚአብሔር ወዳልተናገረን ቢዝነስ፣ እግዚአብሔር ወዳልተናገረን አገልግሎት ገብተን ዋጋ እየከፈልን ያለን ሰዎች ካለን ዛሬ መልእክት ነው። እግዚአብሔር የነነዌ ክፋቷ በዝቷልና የሕዝቡም ጩኸት ወደ እኔ ደርሷልና ሂድና በዚያ ከተማ ላይ ኑር አይደለም ያለው። የሰጠው ተልእኮ የስብከት ተልእኮ ነው። ሂድና ምን በል ስበክ ነው ያለው ነቢዩ። ይህንን ድምፅ ሰምቶ ወጣ። ሲወጣ የእውነትም እግዚአብሔርን አክብሮ ድምፁን ተቀብሎ ነው። ነገር ግን መንገድ ከጀመረ በኋላ ስጋው፣ ስሜቱ፣ ሀሳቡ የሆነ ነገር ነገረው። ነነዌና ህዝቧ ትልቅ ናቸው።
ንጉሱም እንደምታውቀው ነው። ደጂው አስተዳዳሪው እንደምትገምተው ነው። አሁን አንተ ታናሽ ብላቴና እዛ ከተማ ላይ ሄደህ ብትሰብክ ብትናገር ማን ይሰማሃል? የሚል ድምፅ ዮናስ ከእግዚአብሔር ሳይሆን ከራሱ ከሰዎች ሳይሆን ከራሱ ሰማ። ስለዚህ ፍርሃት ወደቀበት። እኔ አሁን ሄጄ ይህንን ትልቅ ህዝብ፣ ይህንን ሰፊ ከተማ ከጥፋታችሁ ከክፋታችሁ ተመለሱ፣ እግዚአብሔር አዝኗል፣ ተቆጥቷል፣ ያጠፋችኋል ብዬ ብል እኔን ከዛ ከተማ ያስወጡኛል ወይ? እዛው ከተማ ላይ እኔን ያጠፉኛል፣ እኔን ይገሉኛል የሚል ፍርሃትና ስሜት ገባበት። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ድምፅ የሚሽርባችሁ ነገር ከሕይወታችሁ ላይ ይሻል። የእግዚአብሔርን ድምፅ የእግዚአብሔርን ሐሳብ የሚከለክላችሁ ለእግዚአብሔር ፕሮግራም እንቅፋት የሚሆንባችሁ ነገር በክርስቶስ ኢየሱስ ስምና ስልጣን ከመንገዳችሁ ከዘመናችሁ ላይ ይነሳ። ወገኖቼ አትፍቀዱ ለሁኔታ፣ አትፍቀዱ ለስጋችሁ ሐሳብ፣ አትፍቀዱ በዙሪያችሁ ላሉ ሰዎች። የእግዚአብሔርን ሐሳብ የሚያስቀይሯችሁ ከሆነ እነኚህ ነገሮች አትፍቀዱላቸው። ቅድሚያ እግዚአብሔር ለነገራችሁ ነገር፣ ቅድሚያ እግዚአብሔር ላሳያችሁ ሐሳብ፣ ቅድሚያ እግዚአብሔር ለጠቆማችሁ ነገር ተዘጋጁ። የምትከፍሉት መስዋዕትነትና የምትከፍሉት ዋጋ እንኳን ቢኖር ኃላፊነቱን የሚወስደው የተናገራችሁ እግዚአብሔር ነው፣ የላካችሁ እግዚአብሔር ነው። ዮናስ ቢያውቅበትና ቢገባው የላከው እግዚአብሔር ራሱ ኃላፊነቱን ወስዶ ነው የላከው። ስለ ዮናስ ስለ ባሪያው እግዚአብሔር ይጠነቀቃል፣ ስለ ላከው እግዚአብሔር ይጠነቀቃል። ዮናስ ግን አልገባው። ስለዚህ መንገድ በጀመረ ጊዜ ወደ ተርሴስ የምትሄድ አንድ ባህር ላይ ወደ ተርሴስ የምትሄድ አንዲት መርከብ አገኘ። የሚገርማችሁና የሚደንቃችሁ ነገር መልእክት ይዞ ተሸክሞ የወጣው ለነነዌ ነው። መንገድ የጀመረው አቅጣጫውን የጀመረው ወደ ነነዌ ነው። ነገር ግን በባህር ላይ ድንገት ወደ ተርሴስ የምትሄድ መርከብ ባገኘ ጊዜ ተሳፍረ ይላል መጽሐፉ። ዋጋውንም ምን አለ? ከፈለ። ከዚያስ በመርከቢቷ በታችኛው ክፍል ገብቶ ምን አለ? ተኛ ተኛ። አንዳንዴ ወገኖች ታውቃላችሁ፣ እግዚአብሔር ለጠራን ጥሪ ካልታዘዝን፣ እግዚአብሔር ለነገረን እውነት መቆም ካልቻልን እኛ ብቻ አይደለንም ዋጋ የምንከፍለው። በእኛ ምክንያት ሌሎች የምናውቃቸው ሊሆኑ ይችላሉ፣ የማናውቃቸው ሰዎች ሁሉ ዋጋ ይከፍላሉ። በዮናስ እዛ መርከብ ውስጥ መግባት የተነሳ በጣም ብዙ ሰዎች ዋጋ ሊከፍሉ ነበር፣ በመቶዎች የሚቆጠሩ ሰዎች። እግዚአብሔር ደግሞ ፈቃዱን ለሌላ አሳልፎ የሚሰጥ ስላልሆነ፣ እግዚአብሔር ሐሳቡን የሚያስቀይረው ስለሌለ፣ ኦኬ ዮናስ ሄደዋል፣ ሌላ ዮናስ ይመጣል፣ የራሱ ጉዳይ የማይል እግዚአብሔር ስለሆነ፣ ምክንያቱም ለዛ ፕሮግራም ለዛ ከተማ ለዛ ለእግዚአብሔር ሐሳብና አሰራር ክሬት የተደረገው ፕሮግራም የተደረገው ዮናስ ስለነበረ ዮናስ መመለሱ ግድ ነው። እነግራችኋለሁ፣ እዚህ ላይፍ ላይ ያላችሁ እህቶቼ፣ ወንድሞቼ፣ እግዚአብሔር በእናንተ ሊሰራ ለወደደው ነገር የእናንተ መመለስ ግድ ነው። የእናንተ አለመጥፋት ግድ ነው። የእናንተ መገኘት ግድ ነው። የእናንተ መምጣት ግድ ነው። የእናንተ መስራት ግድ ነው። የእናንተ ማገልገል ግድ ነው ግድ ነው። እግዚአብሔር አይቶ የሚያሻሽል አምላክ አይደለም፣ ቀድሞም የተሻለ ነገር የሚሰራ አምላክ እንጂ። ክብር ለኢየሱስ ይሆን። ሃሌሉያ። የኔን ጉዳይ እግዚአብሔር አይቶ አይደለም የሚያሻሽለው የሚል ሰው አሜን ይበል። ኢየሱስ ጌታ ነው። ያንቺን ጉዳይ እህቴ፣ ያንተን ጉዳይ ወንድሜ፣ ጌታ አይቶ አይደለም የሚያሻሽለው፣ ቀድሞ ነው አሻሽሎ የሚሰራው። ቀድሞ ነው የበለጠ ነገር አድርጎ የሚሰራው። ስለዚህ የዮናስን ሐሳብ ዮናስ ሐሳቡን ስለቀየረ እግዚአብሔር ሐሳቡን ቀይሮ ሊያሻሽል አልፈለገም። ኦኬ የሆነ ሰው ሌላ ሰው የሆነ ሰንበዲ ልጠቀም አላለ። ለመጠቀም ያሰበው ዮናስን ስለነበረ ዮናስን መጠቀሙ ግድ ነው። ስለዚህ ምን አደረገ? ዮናስን ለመጠቀም በባህሩ ላይ ምን አስነሳ? ወጀብ አስነሳ፣ ማዕበል አስነሳ። መርከቢቷ ምን አለችላል? ተናወጠች። መርከበኛው መሪ ያዘው ሁሉ ተጨነቀ፣ ህዝቡ ሁሉ ተጨነቀ። ስለምን ይሄ ይሆን አለ። አይ ምናልባት ክብደት በዝቶ ይሆናል አሉ። ክብደት አልበዛም ወዳጄ፣
ክብደት አልበዛም። በመርከቢቷ ውስጥ ክብደት በዝቶ ሳይሆን የእግዚአብሔርን ሐሳብ ያልተቀበለ የእግዚአብሔርን ሐሳብ ጥሪውን ስቶ መልእክቱን ስቶ ስብከቱን ስቶ ተልእኮውን ስቶ የተቀላቀለ አንድ እግዚአብሔር የሚፈልገው የእግዚአብሔር አጀንዳ ያለበት የእግዚአብሔር ፕሮግራም ያለበት መልእክተኛ ተቀላቅሏል። ስለዚህ ይህ የተቀላቀለው እስኪመለስ ድረስ መርከቢቷ ከመናወጥ አታርፍም። መርከቢቷን ከመናወጥ የሚያሳርፉ መስሏቸው መርከበኞቹም ተሳፋሪዎቹም አንድ ነገር ተማከሩ። ምናልባት ከዚህ ክብደት የቀነስን እንደሆነ መርከቢቷ በሰላም ትደርሳለች ብለው አሰቡ። ያንን ሁሉ የጫኑትን የእህል ዘር የቁሳቁስ ዘር በሙሉ እያነሱ ወደ ምን መጣል ጀመሩ? ወደ ባህሩ መጣል ጀመሩ። ከመርከቢቷ ላይ ሰዎች ለንግዳቸው ለትርፋቸው ሰዎች ለስንቃቸው የያዙትን ሁሉ ነገር በዮናስ ሰበብ ውሃ በላ። አያችሁ፣ አንዳንዴ እግዚአብሔር ወዳልጠራችሁ ስፍራ ስትሄዱ፣ እግዚአብሔር ባላላችሁ ቦታ ላይ ስትገኙ ለብዙዎች ኪሳራ ትሆናላችሁ። ኪሳራ። እግዚአብሔር ይርዳ። በእውነት እግዚአብሔር ይርዳን ወገኖች፣ እግዚአብሔር ይጠብቀን። ለሰዎቹ የኪሳራ ነው። በሰላም የሄዱ የነበሩ ተሳፋሪዎች፣ በሰላም የሄዱ የነበሩ መርከበኞች ላይ አንድ መልእክተኛ ገብቶ ይህን ወጀብ ይህን ማዕበል ይህንን ነውጥ አስነስቶባቸው የጫኑትንና የተሸከሙትን ያሳፈሩትንና የተሳፈሩበትን መርከብ ላይ የነበረውን ነገር ሁሉ ወደ ባህር መጣል ጀመሩ። ይህ ሁሉ ሆኖ መርከቢቷ ከመናወጥ አላረፈችም። ይህ እንዴት ሊሆን ቻለ? በማን ሰበብ ነው ብሎ መነጋገር ጀመሩ። ይህ ሀሳብ የመጣለት ሰው እንዴት እንደበራለት ባላውቅም፣ በማን ሰበብ ተናወጠች መርከቢቷ? በማን ሰበብ ይህ አውሎ ንፋስ ተነሳ? በማን ሰበብ ይህ ማዕበል ተነሳ? በማን ሰበብ ይህ ወጀብ ተነሳ? ወገኖቼ፣ ወጀብና ማዕበልን ለማስነሳት እኔንና እናንተን ምክንያት እንዳያደርገን ሰይጣን ሁልጊዜ በእግዚአብሔር ሀሳብና በእግዚአብሔር ፕሮግራም ስር መኖር የምንችልበት ጸጋና አቅም በኢየሱስ ስም ይብዛልን። ትልቁን እግዚአብሔርን የሚያውቀው ትልቁ መልእክተኛ ዮናስ ትልቅ ስህተት ሰርቶ ይህ ሁሉ ሕዝብ ተናወጠ፣ ያ ሁሉ ንብረት ወደመ። ከዛ በኋላስ በመካከላችንማ የሆነ ሰው መኖር አለበት ማለት ነው፣ በሆነ ሰው ሰበብ ነው ይሄ የመጣብን ብለው እጣ እንጣጣል ተባባሉ። ክብር ለኢየሱስ ይሁን። ምን እንጣጣል? እጣ እንጣጣል። በማን ሰበብ እንደሆነ እንወቃሉ። በዚህ ጊዜ በተኛው በታችኛው ክፍል ላይ ወርደው ዮናስን ትተኛለህ እንዴ? እስቲ የምታመልከውን አምላክን እግዚአብሔርን ለምን አሉት። ክብር ለኢየሱስ ይሁን። ሃሌሉያ። ማንን? የምታመልከውን አምላክ እግዚአብሔርን ለምን፣ ወደ እሱ ጩህ፣ ወደ እሱ ጸልይ። ምናልባትም ከዚህ እንድን እንደሆን እንተርፍ እንደሆን እናመልጥ እንደሆን። አያችሁ፣ የእግዚአብሔር ነገር ያለባቸው ሰዎች ገና ስታዩቸው ታውቋቸዋላችሁ። ዮናስ እኔ ነቢይ ነኝ ብሎ ራሱን አላስተዋወቀም። እኔ መልእክተኛ ነኝ አላለም። እኔ እግዚአብሔር አገልጋይ ነኝ አላለም። እንደውም እሱ ድብን ብሎ ያንን ሁሉ ወጀብና ማዕበል አልሰማም፣ ለሽ ብሏል። የሚገርማችሁና በጣም አሳጠራ ስነግራችሁ እጣ ሲጣጣሉ ዮናስ ላይ ወደቀ። ኢቭን ባይወድቅበት እንኳን ዮናስ በእርግጠኝነት የምነግራችሁ እኔ ነኝ ማለቱ አይቀርም፣ በእኔ ሰበብ ነው ማለቱ አይቀርም ነበር። ደግሞም ብሏል። የሚገርመው ጥፋቱ በማን እንደሆነ ምንም እንኳን እነሱ ባያውቁ ጥፋቱ በሱ እንደሆነ ያውቃል። ዮናስ ያላቸው አንድ ነገር ነው። እንግዲህ አለ መርከቢቷ ሰላም እንድትሆን እናንተም በሰላም እንድትደርሱ ወጀብና ማዕበሉ ሁሉ ጸጥ እንዲል እኔን ምን በሉኝ አለ፣ ጣሉኝ አለ። ያንን ሁሉ መርከብ ላይ የጫኑትን ንብረት ካራገፉ በኋላ ማለት ነው፣ ሰዎቹን ለኪሳራ ከዳረገ በኋላ ማለት ነው። ወገኖች እግዚአብሔር ይርዳል። ለሌሎች ውድቀት፣ ለሌሎች ድካም፣ ለሌሎች ኪሳራ ይሄን ሰው እንዲህ ብናደርግ የዚህ ሰው ነፍስ ጉዳይ እኛን ያስጨንቀን እንደሆን፣ እግዚአብሔር ይቆጣን እንደሆን፣ እግዚአብሔር ያዝንብን እንደሆን አሉ። ግዴላችሁም ይህ የሆነው በእኔ ስለሆነ
ከማመልከው አምላክ እግዚአብሔር ፊት ሸሽቼ ስለሆነ ይለኔ ይገባኛል ጣሉኛል። ለካ እሱስ ጥፋቱን አውቆ ጣሉኝ አለ። እነሱም የእውነት ጨክነው ሲጥሉ ለካ ጨካኝ ስለነበረው አይደለም የእግዚአብሔር ፕሮግራም ስለነበረ። በምትገቡበት ሁሉ እግዚአብሔር ከእናንተ ጋር አብሯችኋለሁ ወገኖቼ። ከዛ እግዚአብሔርም አሳ ነባሪውን በባህር ውስጥ አሰናዳለት ለዮናስ። ሰዎቹም ዮናስን አንስተው ወደ ባህር በጣሉት ጊዜ ዮናስ ዋናተኛ አይደለም፣ ልምዱም የለውም። ቢኖረውም ያንን ባህር መውጣት መክፈል አይችልም፣ መግፋት አይችልም። ነገር ግን እግዚአብሔር የአሳ ነባሪውን አፍ ከፍቶ አዘጋጀለት። ዮናስንም አሳ ነባሪው ዋጠው ይላል። ክብር ለኢየሱስ ይሁን። ዓለም ተባረኪ፣ ሊዱ ተባረኪ፣ ተከተል ተባረክልኝ። አፉን የከፈተ በላተኛ የሆነ የተራበ አሳ ነባሪ እግዚአብሔር አዘጋጅቶ ጠበቀው። ክብር ለኢየሱስ ይሁን። አያችሁ ወገኖቼ፣ እኔና እናንተ ምንም ብንስት፣ ምንም ብንሳሳት፣ ብናጠፋ ይቅር የሚል የሚምር ስንመለስ የሚመለስ እርህሩ ቸር የሆነ አባት ነው ያለ። ከአውሬ ከበላተኛ የሚታደግ ብቻ አይደለም፣ በአውሬውና በበላተኛው አፍ ውስጥ በአውሬውና በበላተኛ ሆድ ውስጥ በክብር የሚያሳድር አምላክ ነው እኔና እናንተ የምናመልከው። ይህ የእስራኤል ቅዱስ እግዚአብሔር ይባላል። ሃሌሉያ አሜን ያለ ሰው በኢየሱስ ስም ይሁንለት። በበላተኛው አፍ ውስጥ በበላተኛው ጥርሶች አሳልፎ በበላተኛው ሆድ ውስጥ የሚያኖር የሚያስቀምጥ የሚያውል የሚያሳድር እርሱ የእስራኤል ቅዱስ እግዚአብሔር ይባላል። በላተኛውን አሳ ነባሪ አሰናዳለትና እግዚአብሔር አፉን ከፍቶ እንዲውጠው አደረገው ዮናስን ከነነፍሱ። የሚገርማችሁና የሚደንቃችሁ ነገር ከዚያ በኋላ ወጀብና ማዕበሉ ምን አለ? ጸጥ አለ። መርከቢቷስ በሰላም ተሻገረች። ሰዎቹም ረፍት አገኙ፣ ፎይ አሉ። ለዮናስ ግን ስቃይ ነበር፣ በአሳ ነባሪ ሆድ ውስጥ ተቀምጠው ይናገራል። ሁለተኛ ምዕራፍ ሶስተኛ ምዕራፍ ላይ ስትሄዱ ስፔሻሊ ሁለተኛ ምዕራፍ ላይ የዮናስን ጸሎት ትሰማላችሁ። በአሳ ነባሪ ሆድ ውስጥ ከሆነ በኋላ ላይ ያነብላችኋለሁ። የሚያስፈራ ጨለማ ሆነበት። የውሃ ፈሳሾች በላዩ ሲያልፍ ድምፁ ይረብሸው ነበር። የውሃውን ድምፅ ይሰማል፣ የነጎድጓዱን ድምፅ ይሰማል፣ የአውሎ ንፋሱን ድምፅ ይሰማል፣ የማዕበሉን ድምፅ ይሰማል። ይህ ሁሉ ይረብሸው ነበር። ቀድሞ ግን የእግዚአብሔርን ድምፅ ሰምቶ ቢሆን ኖሮ ባልተረበሸ ነበር። የእግዚአብሔርን ሐሳብ ፈቃድ ፈጽሞ ቢሆን ባልተረበሸ ነበር። አያችሁ፣ ከእግዚአብሔር ሐሳብና ፈቃድ ዞር ስንል የሚገጥመንን ፈተና፣ የምናየውን መከራ፣ የምንከፍለውን ዋጋ ይታቸዋል። ዮናስ ብቻውን ዋጋ አልከፈልም። መርከብ ላይ ከተገናኛቸው የአንድ ቀን ሰላምታና ትውውቅ ከሌላቸው ሰዎች ጋር እንኳን ለጥቂት ደቂቃ በመቆየቱ ዋጋ አስከፍሏቸዋል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ዋጋ ከምትከፍሉበትና ዋጋ ከሚያስከፍላችሁ ነገር በክርስቶስ ኢየሱስ ስም ይጠብቃችሁ። ዮናስ ታዲያ በአሳ ነባሪ ሆድ ውስጥ ሶስት ቀንና ሶስት ሌሊት አደረ ይላል መጽሐፍ። ስንት ቀንና ስንት ሌሊት? ሶስት ቀንና ሶስት ሌሊት። ክብር ለኢየሱስ ይሁን። ሶስት ቀንና ሶስት ሌሊት ሲኦል በሚመስል ጨለማ ውስጥ ሲኦል በሚመስል ጨለማ ውስጥ ነው የኖረው። ግን እግዚአብሔር ቸሩ የዮናስን ጸሎት፣ የዮናስን ንስሐ፣ የዮናስን ልመና ከመስማት ወደ ኋላ አላለም። ጆሮዬም ከመስማት እጄም ከማዳን አላጠረችም አይደለም ይለው የእግዚአብሔር ቃል። ያ የእግዚአብሔር ጆሮዎች የዮናስን ድምፅ ጸሎት ሰሙ። የእግዚአብሔርም የማዳን እጆቹ ለዮናስ ደረሱለት። እስኪ እግዚአብሔር ደረሰልኝ የሚል አሜን ይበል። ሃሌሉያ። እግዚአብሔር ደረሰልኝ እያላችሁ ጻፉ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ደረሰልኝ። ወዳጄ፣ በክፉ ቀን እግዚአብሔር አልደረሰልህም፣ በክፉ ቀን አልደረሰልሽም። ግራ በገባህ ጊዜ፣ ግራ በገባሽ ጊዜ እግዚአብሔር አልደረሰልሽም። ብዙ ሰዎች በተውሽ ጊዜ እግዚአብሔር አልደረሰልሽም።
ቀኑ የሚመሽ ሌሊቱ የሚነጋ በማይመስል ጊዜ እግዚአብሔር አልደረሰልንም። ደርሷል። ልክ እንደ ዮናስ አጣብቂኝ በሆነ ሁኔታ ውስጥ እያለን እኔ በበኩሌ እግዚአብሔር ደርሶ አውጥቶኛል። አሁንም ወገኖቼ እግዚአብሔር ካላችሁበት አጣብቂኝ ሁኔታ ድንገት አውጥቶ ወዳየላችሁ ነገር ወደ ጥሪያችሁ እግዚአብሔር ይመልሳችኋል። በናዝሬቱ ጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ያለ ጥሪያችሁ ካላችሁበት፣ ያለ ጥሪያችሁ ከቆማችሁበት፣ ያለ ጥሪያችሁ ከተቀመጣችሁበት፣ ያለ ጥሪያችሁ ከምትነግዱበት፣ ያለ ጥሪያችሁ ከምታገለግሉበት፣ ያለ ጥሪያችሁ ከምትሰሩበት ከየትኛውም ሁኔታ ድንገት የሰማይ አምላክ እግዚአብሔር አውጥቶ ወደ ጥሪያችሁ ይመልሳችሁ፣ ወደ ጥሪያችሁ ያስገባችሁ፣ ወደ ጥሪያችሁ ያደርሳችሁ። ከነጋዴ ጋር ተቀላቅሎ ሄደ ነቢዩ። ጌታ እግዚአብሔር ነግድ ሳይሆን ያለው ስበክ ነው ያለው። አንዳንድ ሰዎች እግዚአብሔር ስበኩ ብሏችሁ፣ ዘምሩ ብሏችሁ፣ አገልግሉ ብሏችሁ የራሳችሁን አቅም፣ ጉልበት፣ ጊዜ፣ ሁኔታ፣ ቤተሰብ በተለያየ አይነት ሰበባ ሰበብ ታስራችሁና ታጥራችሁ ለእግዚአብሔር ሳትታዘዙ በመቀመጣችሁ በምትሰሩት ነገር መከናወን ያቃታችሁ በርካታ ሰዎች እንደምትኖሩ እርግጠኛ ሆኜ ነው የምነግራችሁ። ያ ባይሆን ደግሞ ጌታ ይሄን መልእክት አይሰጠኝም። ስለዚህ እግዚአብሔር ወደ ጥሪያችሁ ይመልሳችሁ። ሰው ለተጠራበት ጥሪ ምላሽ ካልሰጠ በስተቀር በየትኛውም ዘመን ውስጥ በየትኛውም ጊዜ ውስጥ በምንም አይነት እውቀትና ጉልበት ሰርቶ ውጤታማ መሆን አይችልም። አገልግሎ ፍሬያማ መሆን አይችልም። ሰው ቀድሞ ጥሪውን መስማት አለበት። ከዛስ ለጥሪው ደግሞ ምን መልስ መስጠት መቻል አለበት። ቅድም አንድ ወንድም እዚህ ላይ ኮፒ ፔስት አድርጎ ነበረ። ክብር ለኢየሱስ ይሁን። ኢዮብ ምዕራፍ 42 ቁጥር 2 ቁጥር 5 ላይ እንደሚል ቃል አለ እዛው ክፍል ላይ መስማትንስ ይላል በጆሮዬ ሰምቼ ነበር ይልና አሁን ግን ዓይኔ ያየ ይችላል። ከዚያ ሳምን ልነግራችሁ ፈለግኩ መሰላችሁ ከዚህ ቃል ውስጥ ከማየት በፊት የሚቀድመው መስማት ነው። ዮናስ ሄዶ ገና አላየም። ዝናቸውን ታሪካቸውን እንጂ የሚያውቀው የከተማዋን ትልቅነት፣ የህዝቡን ስፋት፣ የገዢውን የንጉሱን የአስተዳዳሪውን ትልቅነት የሚያውቀው በወሬ በዝና ደረጃ እንጂ በዛ ሙቭመንት ሄዶ አላየም። ስለዚህ ለሰማው ነገር ደርሶ አይቶ የእግዚአብሔርን ሐሳብ አስተላልፎ ምላሽ ሰጥቶ መምጣት ሲገባው ለሰማው ነገር ከመታዘዝ ይልቅ ስጋው ለነገረው ነገር፣ ውስጡ ለፈራውና ለሰጋው ነገር ሐሳቡን ቀይሮ ወደ ተርሴስ ተጓዘ። ይህን ሁሉ መከራ፣ ይህንን ሁሉ ስቃይ ደግሞ አሳለፈ። ዮናስ 3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥ ይቆይ እንጂ ወገኖቼ፣ እግዚአብሔር ግን ጨከነ? አልጨከነበትም። ምዕራፍ 2 ትንሽ ላንብብላችሁ። በክርስቶስ ኢየሱስ ስም ስፍራውን አነባለሁ። ቁጥር 1 ዮናስ በአሳው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። እስቲ ጸሎቱን እንስማ። ምን አለ? እኔ ኤንአይቪውን ነው መደበኛውን አዲሱን ትርጉም ነው የማነባው። እንዲህ ይላል ቁጥር 2 እንዲህም አለ ተጨንቄ ሳለው ወደ እግዚአብሔር ተጣራሁ አለ። እርሱም መለሰልኝ ከመቃብሩም ጥልቅ እርዳታን ፈልጌ ተጣራሁ። አንተም ጩኸቴን ሰማ፣ ጥልቅ ወደ ሆነ ወደ ባህሩ መካከል ጣልከኝ፣ ፈሳሾችም ዙሪያዬን ከበቡኝ፣ ማዕበልና ሞገድ ሁሉ በላይ አለፉ። እኔም ከፊትህ ጠፋሁ፣ ነገር ግን እንደገና ወደ ቅዱስ መቅደስህ እመለከታለሁ አልሁ እያለ ዮናስ ይጸልያል። ከፊትህ ጠፋሁ ግን አለ እንደገና በዛ በሞጣር ውስጥ ሆኜ በዛ ሲኦል በሚመስለው ጨለማ ውስጥ ሆኜ ማዕበልና ሞገዱ በላይ እያለፈ በዛ በሚያስፈራ ሁኔታ ውስጥ የውሃ ፈሳሾች በላይ ላይ እየሄዱ እንደገና ወደ ቅዱስ መቅደስህ ምን እላለሁ እመለከታለሁ። አያችሁ ዮናስ የንስሐ ጸሎት መጸለይ ጀመር፣ መመለስ ጀመር፣ ማልቀስ ማዘን ጀመረ፣ መጮህ ጀመረ። የሚገርማችሁ ነገር ቁጥር 5 ላይ እንዲህ አለ ውሃ እስከ አንገቴ አጠለቀኝ፣ ጥልቁም ከበበኝ፣ የባህርም
ዓለም በራሴ ላይ ተጠመጠመ። ወደ ተራሮች መሰረት ሰመጥ፣ የምድርን በር ለዘላለም ተዘጋብኛል። አያችሁ? የምድር በር ለስንት ጊዜ? ለአንድ ዓመት፣ ለሁለት ዓመት፣ ለሶስት ዓመት፣ ለዘላለም ተዘጋብኛል። ይህ ምን ያሳያል አትሉኝም? የመጨረሻ የዮናስን ተስፋ መቁረጥ፣ የመጨረሻ መጥፋት፣ የመጨረሻ መሞት፣ የመጨረሻ በሕይወት እንደማይቀጥል ያሳያል። ግን እግዚአብሔር ሕይወትን ይቀጥላል። ግን እግዚአብሔር ዕድሜን ይቀጥላል። ግን እግዚአብሔር ይቅር ይላል። ግን እግዚአብሔር ምሕረትን ያደርጋል። ሃሌሉያ። በጌታ በኢየሱስ ስም ለዮናስ የደረሰው እግዚአብሔር እህቴ ላንቺ፣ ወንድሜ ላንተ ደርሶ ያስደንቅ። በጌታ በኢየሱስ ክርስቶስ ስምና ስልጣን ያስገርም። ሃሌሉያ። በጣም የሚገርማችሁ ነገር ደግሞ ዮናስ እግዚአብሔር ካደረገለት ምሕረት፣ ቸርነት ምናምን በኋላ መሄድ ወደማይቀርለት ሸሽቶትና ጠፍቶ ጥሎት እምቢ ብሎ የቀረበትን ነነዌ ተመልሶ ሲሄድ ታያላችሁ። እግዚአብሔር ሲረዳው ታያላችሁ። ከዚህ ሁሉ ጩኸትና ጸሎት በኋላ የዮናስን ድምፅ፣ የዮናስን ጸሎት፣ የዮናስን ጩኸት ሰማና እግዚአብሔር ደግሞ የምሕረት እጆቹን ዘረጋለት። እግዚአብሔር የምሕረት እጆቹን ሲዘረጋለት አሳ ነባሪውን አዞት ነው ዮናስን ያወጣው። በሕይወት ሶስት ቀን ያቆየው እግዚአብሔር አዞት ነው። አሳ ነባሪውም ሰምቶት ነው። በሶስተኛው ቀን ግን እግዚአብሔር አሳ ነባሪውን አዘዘው። ሃሌሉያ። ዛሬ በጌታ በኢየሱስ ክርስቶስም ስላንቺና ስላንተ እግዚአብሔር ግዑዙን ያዘዋል። ያንቺና ያንተ ነገር ያለበትን ቦታ እግዚአብሔር ዛሬ ያዘዋል። የያዘውን ሰው እግዚአብሔር ያዘዋል። የያዘውን ነገር እግዚአብሔር ያዘዋል። አዘዘው። ዮናስን የያዘውን አሳ ነባሪ፣ የዋጣውን አሳ ነባሪ እግዚአብሔር አዘዘው። ክብር ለኢየሱስ ይሁን። ከዛ እንደዚህ አለው፣ በየብስ ላይ ምን በለዋል? ትፈዋል። ባሪያዬን በየብስ ላይ ትፈዋል። ልጄን በየብስ ላይ ትፈዋል። እሱ የኔ ነው አለ። በቃ ከሶስት ቀን በላይ በአንተ ውስጥ እንዲቀመጥ አልፈቅድም አለ። ውሃው ላይ ቢተፋው ኖሮ አስባችሁታል? ዮናስን እግዚአብሔር ዝም ብለህ ትፋው ቢል? ክብር ለኢየሱስ ይሁን። አያችሁ እግዚአብሔር እንዴት እንደሚጠነቀቅልን። ክብር ለኢየሱስ ይሁን። እኛ ብንስት እንኳን፣ እኛ ብንሳሳት እንኳን፣ እኛ ብናጠፋ እንኳን፣ እኛ ብንጠፋ እንኳን፣ እንድንጠፋ የእግዚአብሔር ፈቃድ አይደለም። ፈልጎ መልሶ ማግኘት፣ የራሱ ማድረግ፣ ይሄ የእግዚአብሔር ፕሮግራም፣ የእግዚአብሔር ሐሳብ ነው፣ የእግዚአብሔር አሰራር ነው። ጌታ ኢየሱስ ታስታውሳላችሁ አይደለ? ከመቶ በጎች መካከል አንዷ በግ ብትጠፋ ብዙ የእሱ አይነት በጎች አሉ፣ ግን ለእሱ ትለያለች። ያችን በግ በቅርጽ በአይነት በከለር በመልክ በምንም የሚተካት ስለሌለ ያችን በግ ፍለጋ 99ኙን በትኖ ነው የሄደው። ይሄ የመለኮት ሐሳብ ነው፣ ይሄ የመለኮት አሰራር ነው። ስለዚህ ዮናስን ዝም ብሎ ትፋው አላለም። ውሃ ላይ ቢተፋው ኖሮ ቅድም እንደነገርኳችሁ ነው፣ ከጅምሩ ዮናስ ዋናተኛ አይደለምና ይዋጥ፣ ይበላ፣ ይሞት፣ ይጠፋ ነበር። ግን በየብስ ላይ ወስደን ትፋው። የብስ ማለት ምን ማለት መስላችሁ? ደረቅ መሬት። ክብር ለኢየሱስ ይሁን። እስቲ ማን ነው አማኝ ሰው በጌታ በኢየሱስ ስም የኔም ነገር ተተፍቷል ብሎ ይጻፍ። በጌታዬ በኢየሱስ ስም የኔም ነገር ተተፍቷል ብሎ ይጻፍ። ያመነ ሰው ክብር ለኢየሱስ። ያመነ ሰው ይጻፍ። ያመነ ሰው ያመነ ሰው ዛሬ ትእዛዝ ወጥቷል። እግዚአብሔር ተናግሯል። በጌታ በኢየሱስ ስምና ስልጣን እግዚአብሔር ሁለት ነገር ያደርጋል ዛሬ። የመጀመሪያውና አንደኛው ወደ ጥሪያችሁ ይመልሳችኋል። ሁለተኛ ነገር ደግሞ በጌታ በኢየሱስም ጥሪያችሁን በመሳታችሁ የተዋጠባችሁን ነገር እግዚአብሔር ያስተፋላችኋል። ቃል በቃል እግዚአብሔርም አሳ ነባሪውን አዘዘው ይላል። 11ኛው ቁጥር ላይ ሂዱ። 11ኛው ቁጥር ላይ ክብር ለኢየሱስ ይሁን። ቁጥር 10 እና 11 ላይ ተመልከቱ። ምዕራፍ 2 ቁጥር 10 እና 11 እግዚአብሔርም አሳውን አዘዘው፣ ዮናስንም በደረቅ ምድር ላይ ተፋው። አያችሁ ዮናስንም በምን ምድር ላይ? በደረቅ ምድር ላይ ተፋው። ውሃ በሌለበት ምንም በሌለበት ደረቅ ምድር ላይ ተፋው ተፋው። ከዚያስ በኋላ ሁለተኛውን ተልእኮ ሰጠው። እምቢ ብሎ የሄደውን ትቶት የሄደውን ነገር እንዲያነሳ
እግዚአብሔር ነፍሱን አስጨነቀ። አሁን ወደ መጣበት ወደ ነበረበት ከተማ መሄድም አልፈለገም። መንገድ ከቀረበት ካቋረጠው ከተርሴስ መንገድም መቀጠል አልፈለገም። ቀድሞ በማለዳ እግዚአብሔር ወደ ተናገረው ወደ ነነዌ መሄድ ፈለገ። የሆነው ይሁን ብሎ ተነስተው ሄደ። የሚቀጥለውን ሶስተኛው ምዕራፍ ምናምን እናንተ አንብቡት፣ አራተኛውን ምዕራፍ እናንተ አንብቡት። በሚገርም አይነት ሁኔታ፣ በሚደንቅ አይነት ሁኔታ ዛሽ ከተማ ላይ ገብቶ ሰበከ። ህዝቡ ከንጉሱ ጀምሮ እስከ ህዝቡ ድረስ ከተማው በሙሉ የእግዚአብሔር ፍርሃት ድንጋጤ ወደቀባቸው። አለመስማት አለመቀበል አልቻሉም። ሰሙ፣ ተቀበሉ። አንድ አዋጅ ወጣ፣ ንጉሱ ትእዛዝ ወጣ ከቤተ መንግስት። ህዝቡ ሁሉ ማቁን ቀዶ አመድ ነስንሶ ማንም ሰው ከቤቱ ሳይወጣ ማንም ሰው ሳይበላና ሳይጠጣ በጾምና በጸሎት ይህንን የእስራኤል ቅዱስ እግዚአብሔርን ፊት እንዲፈልጉ ትእዛዝ ወጣ። እግዚአብሔር እኮ ይገርማል ወገኖቼ፣ እግዚአብሔር እኮ ይገርማል፣ እግዚአብሔር እኮ ይደንቃል። ዮናስ ከእግዚአብሔር ጋር ያለው ክርክር ባያበቃም ባይጨርስም ምዕራፍ አራት መጨረሻው አካባቢ ላይ የቀጠሉ ነገሮች ቢኖሩ በዛች በቅሏ መብቀል ምክንያትና መድረቅ ምክንያት አሁንም ሌላ ሰጥ አገባ ውስጥ ቢገባ ግን መጀመሪያ ከገባበት ከዛ ጉድ ግን እግዚአብሔር እንዲህ ባለ ተአምራት አውጥቶት ወደ ጥሪው መለሰው። የሰዎቹን እህል፣ የሰዎቹን ቁሳቁስ፣ የሰዎችን ሀብትና ንብረት ሁሉ ገደል ከከተተና ካከሰራቸው በኋላ በማያውቁት ነገር እዳ ውስጥ ከከተታቸው፣ ኪሳራ ውስጥ ከከተታቸው በኋላ እግዚአብሔር ወደ ሀሳቡ ሊመልሰው ሲኦል በሚመስል ጨለማ በአሳ ነባሪ ሆድ ውስጥ ሶስት ቀንና ሶስት ሌሊት ያሳደረው። በዚህ አጋጣሚ መልእክት አለኝ። ምናልባት አንዳንድ ሰዎች ዝም ብላችሁ ትግል ብቻ የሆነባችሁ ጉዳይ ላይ ነው ቆማችሁ ያላችሁት። ሲቆም ብላችሁ እግዚአብሔርን ስሙ፣ ጸልዩ። ጌታዊ ፈቃድ ምንድን ነው በሉት፣ ሀሳብ ምንድን ነው በሉት፣ የምትፈልገኝ ዓላማ ምንድን ነው? ዓላማህ በጎና መልካም ነው አለ ባሪያው። ዓላማ ያንተ በጎና መልካም ነውና ለምን ዓላማ ነው የምትፈልገኝ? የሳትኩት ነገር አለ ወይ? የተሳሳትኩት ነገር አለ ወይ? በዚህ ጉዳይ ላይ አንተ የለህም ወይ ብላችሁ እንደ መንፈሳዊ ሰው፣ እንደ አዲስ ኪዳን ሰው የመንፈስ ቅዱስ ማደሪያ እንደሆነ ሰው መንፈስ ቅዱስን እንደሚሰማ እንደሚያዳምጥ ሰው ይህን ቼክ ማድረግ አለባችሁ። አለበለዚያ ድካም ይሆንባቸዋል፣ ልፋት ብቻ ይሆንም። የአምናው የካቻምናው የአቻም በእግዚአብሔር ፊት መሆን መጸለይ፣ ወደ እግዚአብሔር መጮህ፣ መልሰኝ ማለት። ዮናስ በጩኸቱ ነው የተመለሰው። ዮናስ በቃ መልሰኝ በማለቱ ነው እግዚአብሔር የተመለሰው። አያችሁ፣ ስንመለስ የሚመለስ አምላክ ነው። ዛሬ ምሽት በጌታ በኢየሱስ ክርስቶስ ስምና ስልጣን አላውቅም፣ በዚህ ላይቭ ውስጥ ያላችሁ እህቶቼና ወንድሞቼ በመመለስ እግዚአብሔር ምርኳችሁን ያስመልስላችኋል። ጌታ ሆይ ወደ ጥሬ መልሰኝ በሉት። ወደ አየህልኝ ነገር መልሰኝ በሉት። ወደ ተናገርከኝ መልሰኝ በሉት። አንዳንዶች እኮ በግልጽ በእግዚአብሔር ሰዎች ሊሆን ይችላል፣ በሕያው ቃሉ ሊሆን ይችላል፣ በራእይ ሊሆን ይችላል፣ በህልም ሊሆን ይችላል። እግዚአብሔር በአንድም በሌላ በትክክል ተናግሯችሁ የተናገራችሁን ነገር እኮ ትታችሁ ጥላችሁ ጥሳችሁ ወጥታችሁ ሄዳችሁ ሰዎች አላችሁ። ወዳጄ የሄደ ሁሉ አይሳካለትም፣ እንደ ዮናስ መንገድ ይቀራል። አያችሁ፣ እግዚአብሔር ሂድ ያለው የሚደርስበት ቦታ ነው። ዮናስ ግን እሄዳለሁ ብሎ የተነሳው መንገድ የሚቀርበት ቦታ፣ ሞት ያለበትን መንገድ ነው የጀመረው። መልሰኝ በሉት ይሄን ጌታ። በእውነት ለአንዳንዶቻችሁ ዛሬ ምሽት በህልም በራእይ ጌታ ይናገራቸዋል።
ለአንዳንዶቻችሁ አሁን እግዚአብሔር ይናገራችኋል። ለአንዳንዶቻችሁ የልቡን ሐሳብ ለልባችሁ ይተውላችኋል። ወደ ጥሪ መልሰ ይበሉት። ያልተጠራንበት ቦታ ላይ እንዳንቆም እግዚአብሔር ይርዳን። ወገኖቼ ሰው ይዘን እንዳንጠፋ በእውነት እግዚአብሔር ይርዳን። ሰው ይዘን እንዳንሞት እግዚአብሔር ይርዳን። እየመራን ከፊት ወይ የነዳን ከኋላ ሰዎችን ወደ ገደል እንዳንከት፣ ወደ ሲኦል፣ ወደ ጨለማ እንዳንከት፣ የእግዚአብሔር ሐሳብና ፕሮግራም ወደ ሌለበት አቅጣጫ እንዳንመራቸው እግዚአብሔር ይርዳን ይርዳን ይርዳን። ለጊዜው ያለንበት ሁኔታ ሲመቻችልን፣ በጣም ኮንፈርት ሲሰጠን ጥሪያችን ሊመስለን ይችላል። ወገኖቼ ጥሪያችን ሊመስለን ይችላል። ጥሪያችንን ለይተን እንወቅ። አንዳንድ ጊዜ ከጥሪያችን ሊያስቀረን ሁኔታ ነገሮችን ያመቻችልናል። አያችሁ፣ በዮናስ ልብ ላይ ፍርሃትና ድንጋጤ ከወደቀ በኋላ ዮናስ ሐሳቡን እንዲቀይር ባህሩና መርከቢቷ ተመቻቹለት። ወደ ታርሴስ ለመሄድ የተዘጋጀችው መርከብ የመጨረሻ የጫነችው ዮናስን ነው። አያችሁ፣ ልክ የመጨረሻ ዮናስ ዘች መርከብ ላይ ከገባ በኋላ መርከበኛው ቀጥታ ነው መሪ ጨብጦ ያስነሳው። ሁለቴ እንኳ ደግሞ እንዳያስብ እድል እንዳያገኝ አደረገው። አንዳንዴ መንገድ ሊያስቀረን፣ ቅርብ ወራጅ ሊያደርገን ሁኔታ እንዲህ አይነት መሰል ነገሮችን ያመቻችልናል። የዛን ጊዜ ቆም ብለን ሁለቴ ማሰብ መቻል አለብን። በእግዚአብሔር ሐሳብ ላይ ደግሞ አስተያየት መስጠት፣ በእግዚአብሔር ሐሳብ ላይ ሌላ ሐሳብ መጨመር አደጋ አለው ወገኖች። የእግዚአብሔርን ሐሳብ ማንም ኮሜንት ማድረግ አይችልም። ማንም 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 በቃ እግዚአብሔር ነው ወገኖች፣ እግዚአብሔር ነው፣ እግዚአብሔር ነው። ስለዚህ ዛሬም እንደ እግዚአብሔር ባሪያ ወገኖች እንዲህ ብዬ አደራላችኋለሁ። ከጥሪያችሁ ውጭ የምትኖሩት ህይወት ከድካም ውጭ የምታተርፉበት ነገር ስለሌለ ወደ ጥሪያችሁ ተመለሱ፣ ተመለሱ። ጥሪያችሁ ደግሞ ፍጹም ያልገባችሁና ያልሰማችሁ ሰዎች ካላችሁ ደግሞ እግዚአብሔር ይረዳችኋል። ጸልዩ። ሊጸልዩላችሁ በጸሎት ሊያግዟችሁ የሚችሉ ከእናንተ የተሻሉ ሰዎች ደግሞ ካሉ ክብር ለኢየሱስ ይሁን። የጸሎት ህብረት ጠይቋቸው፣ አብራችሁ ጸልዩ። ደግሞ ጌታ ለእናንተ የእንጀራ አባት አይደለም፣ ለእናንተም አባት ነው። ይነግራችኋል። የልቡን ሐሳብ ለልባችሁ ይተውላችኋል። በቃሉ ያበራላችኋል። በሕልምና በራእይ ያወራችኋል። ስለዚህ ከእናንተ የሚጠበቀው በእውነት በመንፈስ ጌታ ሆይ ወደ ጥሬ ምን በለኝ መልሰኝ። ትርፋማ መሆን ያልቻልኩት በዚህ ምክንያት ሊሆን ይችላል፣ መልሰኝ። ደስተኛ መሆን ያልቻልኩት በዚህ ምክንያት ሊሆን ይችላል፣ መልሰኝ። ሞገስ ያጣሁት በዚህ ምክንያት ሊሆን ይችላል፣ መልሰኝ። ፍሬያማ መሆን ያቃተኝ በዚህ ምክንያት ሊሆን ይችላል፣ መልሰኝ በሉት። ዛሬ ምሽት በልጁ በክርስቶስ ኢየሱስ ስምና ስልጣን የመመለስ ምሽት ይሁንላችሁ። በአብ ልጅ በክርስቶስ ኢየሱስ ስም ወደ ጥሪያችሁ የመመለስ ቀን ይሁንላችሁ። ዮናስ ህዝቡን ኪሳራ ውስጥ ከከተተ በኋላ ተመለሰ። ከዛ እግዚአብሔር የወደደውና የፈቀደውን ሐሳብና ፕሮግራሙን በእሱ ላይ ፈጸመ። ወገኖቼ ለመመለስ ወደ እግዚአብሔር ሐሳብ ለመመለስ ወደ እግዚአብሔር ነገር ለመመለስ የግድ መታመም የለብንም። በደንብ ስሙ። የግድ መውደቅ የለብንም። የግድ መሰበር የለብንም። የግድ ደግሞ መክሰር የለብንም። የግድ መክሳት የለብንም። የግድ መሞት የለብንም። ወደ እግዚአብሔር ሐሳብ ወደ እግዚአብሔር ፈቃድ ለመመለስ ፈጥነን አምነን ደስተኛ ሆነን የእግዚአብሔር ሐሳብ ሁልጊዜ የተሻለ ሁልጊዜ መልካም ስለሆነ ባይዘው የእግዚአብሔር ሐሳብ አንደኛና ሁለተኛ አይባልም። ሌላ የሚወዳደረው ስለሌለ የሚፎካከረው ሐሳብ እጩ ሆኖ የሚቀርብ ሐሳብ ስለሌለ የእግዚአብሔር ሐሳብ ሁልጊዜ መልካም ነው።
ሁሉ ጊዜ የተሻለ ነው። ለዚህ ነው መጽሐፍ ሲናገር ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይልና በእርሱ የሚታመኑትን የሚያውቃቸዋል። እግዚአብሔር መልካም አምላክ ነው። ስለዚህ ሁሉ ጊዜ እግዚአብሔር ሐሳብ መልካም ነው። ሁሉ ጊዜ እግዚአብሔር ሐሳብ በጎ ነው። ሁሉ ጊዜ የእግዚአብሔር ሐሳብ ትክክል ነው። ስለዚህ ወደ እግዚአብሔር ሐሳብ ልንመለስ ጊዜ ልንፈጅ አይገባም ወገኖቼ። ወድቀን እስክንሰበር ልንጠብቅ አይገባም። አባቶ የማትከብርበት ከህይወቴ ላይ ይወሰድ። አንተ ያልከው የአንተ ሐሳብና ፈቃድ በእኔ ህይወት ላይ ይሁን። ሞት ቢሆን ህይወት፣ እግዚአብሔር ለልጆቹ የህይወት እንጂ የሞት ፕሮግራም የለው። ግን ሞት ቢሆን ህይወት፣ የትኛውንም መስዋዕትነት እስከ መክፈል፣ ረሃብ ቢሆን ጥማት፣ ርዛት ቢሆን መገፋት፣ ህመም፣ ጉስቁልና፣ ምንም ነገር ይሆን ያንተ ሐሳብ ይበልጣል ካላችሁ በእውነት በህይወታችሁ በዘመናችሁ ሁሉ ደስተኛ ሆናችሁ ትኖራላችሁ። አለበለዚያ ጥሪያችሁን ካላወቃችሁ፣ ወደ ጥሪያችሁ ካልተመለሳችሁ፣ አንዳንዱ እየሰማ የእግዚአብሔርን ድምፅ ጆሮ ዳባ ብሎ የተሻለ ነገር ፍለጋ ወጥቶ ስንቱ መንገድ ቀርቷል ወዳጅ። እግዚአብሔር አገልግኝ አገልግለኝ ብሎ አንተ ነግደ ተርፋ ማለት ሆን እመነኝ፣ አይሳካለም። ጌታ ምስክር ሟርት አይደለም። እኔ እንደ ነቢይ ነው የምነግርህ፣ አይሳካም። የእግዚአብሔርን ሐሳብ አልፈ ሰውን ስላየው ደስ ብሎኛል። ዘመን ይባረክ። የእግዚአብሔርን ሐሳብ አልፈ አይሳካም፣ አይሳካም። እግዚአብሔር መንጋዬን ጠብቅልኝ፣ ህዝቤን ጠብቅልኝ ብሎ መግብልኝ ብሎ ሰጥቶ አንተ ትተህ ይህ ህይወት አይደለም ይሄ ኑሮ አይደለም ይሄ እንጀራ አይደለም ብለህ የተሻለ ነገር ልትበላ የተሻለ ነገር ልትለብስ የተሻለ ህይወት ልትኖር ትርፋማ የምትሆን መስሎ ሌላ ህይወት ሌላ ስራ ሌላ ፊልድ ቀይር፣ አይሳካም። እውነቴን ነው የምነግርህ፣ አይሳካም። መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ለአገልግሎት የጠራቸውን ሰዎች በብሉይ ኪዳንም በአዲስ ኪዳንም ያሉትን እሱ ተመልከቷቸው። ማን ከስሯል ንገሩኝ። ለምሳሌ ጴጥሮስን ላንሳላችሁ። ጴጥሮስ እኮ የተሳካለት አሳ አጥማጅ፣ አሳ አስጋሪ፣ ደግሞም ሀብታም ነጋዴ ነው። በጣም ሀብታም ነጋዴ፣ ፕሮፌሽናል አሳ አጥማጅ ነው። ግን ታውቃላችሁ፣ ጌታ ተከተለኝ ካለ በኋላ መረቡን ጥሎ ነው የተከተለው። አልከሰረም። ከእንግዲህ ወዲህ አለው ሰው አጥማጅ እንጂ አሳ አጥማጅ አትሆንም አለው። የዛን ጊዜ ጴጥሮስ ኦኬ ብሎ ወደ ካልኩሌሽን ቢገባ ሰው አጠመድኩ ምን አተረፉ፣ አሳ አጥምጄ ግን ብር አገኛለሁ ብሎ ቢያስብ ኖሮ ህይወቱ እዛው ነበር የሚቀረው። የድካም የልፋት የጌታን ድምፅ ጥሪውን ሰማ። በአንዴ ነው ምላሽ የሰጠው። ታስታውሳላችሁ፣ በአንድ የወንጌል ስርጭት በአንድ የሰበካ ጉባኤ 3000 ሰዎችን ነው ወደ እግዚአብሔር መንግስት የመለሰው። ከአገልግሎቱ የመጀመሪያውንና አንዱን ነው የምነግራችሁ። ሌሎቹንም ተመልከቱ። ቀራጮችን ጠርቷቸዋል። አመፀኞችን ጠርቷቸዋል። አሳዳጆቹን ጠርቷቸዋል። ሳውል የነበረው እንደ ጳውሎስ አይነቶቹን ጠርቷቸዋል። አልከሰሩም፣ ትርፋማ ነው የሆኑት። ለካ ጳውሎስ ሳይሆን በፊት ያኔ ሳኦል፣ የሚገርማችሁ ነገር የሚያተርፍበት መንገድ የተሻለ መንገድ ለእግዚአብሔር በእውነት ከልብ የቀናበት ለእግዚአብሔር የእውነት የተሟገተ ጥብቅና የቆመበት ነገር ትክክል መስሎት እኮ ነው፣ ጥሪው መስሎት እኮ ነው ሲለፋ የነበረው። ለካ ጥሪው አልነበረም። አያችሁ፣ ወደ ጠሪውና ወደ ጥሪው ሲመለስ ጳውሎስ ዛሬም ለእምነታችን እና ለትምህርታችን የሆነ የተጻፈ ሕያው የሆነው ይህን የእግዚአብሔር ቃል እጅግ በጣም ብዙ ከ165ና 70% ድረስ ጽፎልን ያለፈ የእምነት አባት ነው። ድንቅ ሐዋርያ ነው ጳውሎስ። ሰዎች ወደ ጥሪያቸው ሲመጡ እንደዚህ ትርፋማ ይሆናሉ። ከራሳቸው አልፎ ለሌሎች ምግብ ይሆናሉ። ከራሳቸው አልፎ ለሌሎች ረፍት ይሆናሉ። ከራሳቸው አልፎ ለሌሎች መጽናናት ይሆናሉ።
በጌታ በኢየሱስ ወገኖች እንዲብየ ለባርካችሁ የእስራኤል ቅዱስ እግዚአብሔር ከራሳችሁ ያለፈ በረከት ከራሳችሁ ያለፈ መጽናናት ከራሳችሁ ያለፈ ደስታ በጌታ በኢየሱስም ለሌሎችም የምትሆኑበትን እድል ይስጣችሁ። ይሄ ነው መኖር፣ ይሄ ነው ሰላም፣ ይሄ ነው ደስታ፣ ይሄ ነው እርካታ። ስለዚህ በጌታ በኢየሱስም ዛሬ የተቀበልኩትን ቃል ስብከቴ እዚህ ላይ ጨርሳለሁ። እንዲላችኋለሁ ወገኖቼ በልጁ በክርስቶስ ኢየሱስም የሰማይ አምላክ እግዚአብሔር ወደ ጥሪያችሁ ይመለሳችሁ። የምሽት ወደ ጥሪያችሁ የምትመለሱበት ምሽት ይሁን። ይህ ቀን ወደ ጥሪያችሁ የምትመለሱበት ቀን ይሁን። በኢትዮጵያ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያን፣ ኤርትራውያን በጌታ በኢየሱስም በተለያየ ዓለማት ላይ ያላችሁ ቅዱሳኖች የክርስቶስ ኢየሱስ የሆናችሁ ሁሉ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወደ ጥሪያችሁ ይመልሳችሁ። በእናንተ ምክንያት በእናንተ ቤትና በእናንተ ዙሪያ ያሉትን ሰዎች ሁሉ የሰማይ አምላክ እግዚአብሔር ወደ ጥሪያቸው ይመልሳቸው። ሃሌሉያ አሜን። ለዛሬ እግዚአብሔርን ቃል እዚህ ላይ እንጨርሳለን። ክብር ለኢየሱስ ይሁን። ጥቂት ደቂቃ ደግሞ ጸልያን ባርኬ እሸኛችኋለሁ። እግዚአብሔር መልካም አምላክ ነው። እንግዲህ በድጋሚ ዘግይታችሁ የገባችሁ ሰላምታዬን በድጋሚ አቀርባለሁ። ጌታ ኢየሱስ አብዝቶ ይባርካችሁ፣ ዘመናችሁ ይባረክ። ስለዚህ ዛሬ በሕይወታችሁ ላይ ሁለት ነገር እንደሚሆን አምኜ ተናግሬባችኋለሁ። ክብር ለኢየሱስ ይሁን። የመጀመሪያውና አንደኛው እግዚአብሔር ወደ ጥሪያችሁ ይመልሳችኋል። ሁለተኛው ነገር በጌታ በኢየሱስም በአንድም በሌላም የተያዘ የተዋጠባችሁን ነገር እግዚአብሔር ያስተፋላችኋል። እስቲ በጌታ በኢየሱስም ይህንን ሁለቱን ነገር ለየብቻ ትጽፋላችሁ። የመጀመሪያውና አንደኛው ዛሬ እግዚአብሔር ወደ ጥሬ ይመልሰኛል ብላችሁ ጻፉ። ክብር ለኢየሱስ ይሁን። ጌታ ወደ ጥሬ ይመልሰኛል። ሁለተኛ ነገር ደግሞ ክብር ለኢየሱስ ይሁን፣ የተዋጠብኝን ነገር እግዚአብሔር ያስተፋልኛል ብላችሁ ጻፉ። በሰው ቢሆን በሰይጣን ቢሆን በሁኔታ ቢሆን የተያዘባችሁ የእናንተ ነገር በጌታ በኢየሱስ ክርስቶስ ስምና ስልጣን ከርስ የሆነ እርግማን የሆነ ንግርት የሆነ ነገር ነገራችሁን የተቆጣጠረ ነገር ቢኖር ዛሬ በእስራኤል ቅዱስ በእግዚአብሔር ስም ነገራችሁ ይለቀቅ። በናዝሬቱ ጌታ በኢየሱስ ስም ይለቀቅ። ጽዬ ተባረኪ። ጋድ ብለስ ዩ አሜን። ሃሌሉያ። ቃል ኪዳን ተባረኪ። ውድነሽ የትም ዘርፌ አብርሃም መንገሻ አዲሱ መለሰች ጌታ ኢየሱስ ዘመናችሁን ይባርክ፣ ዘላለማችሁ ይባረክ። አሹ ማዛ ዳዊት ብርሃን ሳራ አዜብ የትም በናዝሬቱ ጌታ በኢየሱስ ስም ባረኳችሁ፣ ለበረከቱ ነው። በእውነት የእስራኤል ቅዱስ እግዚአብሔር ወደ ጥሪያችሁ ይመልሳችሁ። ወደ ጥሪያችሁ ሲመልሳችሁ ጌታ ኢየሱስ ምስክሬ እኮ ነው የምነግራችሁ፣ ማግኘት ማጣት ቦታ አይኖረው። ወደ ጥሪያችሁ ሲመልሳችሁ ሰዎች ቢያጅቧችሁ ባያጅቧችሁ፣ ብቸኛ ብትሆኑ ብዙ ሰዎች በዙሪያችሁ ቢሉ ጉዳያችሁ አይደለም። ወደ ጥሪያችሁ ስትመለሱ ልክ ዮናስ የፈራው የህዝቡን ትልቅነት የህዝቡን ብዛት የአማልክት ይዞ ነው የገባው። ህዝቡ ሁሉ ነው በእግዚአብሔር ፊት ራሱን ያዋረደው። ከንጉሱ ጀምሮ ከቤተ መንግስት ጀምሮ ያችሁ እግዚአብሔር ከእናንተ ጋር ሲሆን እናንተ ወደ ጥሪያችሁ ስትመለሱ እግዚአብሔር ተመልሶ እንደዚህ ያስደንቃቸዋል፣ እጅ በአፍ ያስጭናቸዋል። በጌታ በኢየሱስ ወደ ጥሪያችሁ መመለስ ይሆንላችሁ። ሃሌሉያ። ሰው ለጠራው ጥሪ እንኳ መልስ ይሰጣል እኮ። ሰው ላቀረበለት ሀሳብ፣ ሰው ለሰጠው ሀሳብ እንኳን ሰው መልስ ይሰጣል። ኦ ምን ብዬ ብለው ነው ደስተኛ የሚሆነው? ምን ብዬ ብለው ነው የሚሰማኝ? ምን ብዬ ብለው ነው የሚባረከው? ብሎ ሰው ለሰው ይጨነቃል። ወዳጆች፣ እግዚአብሔር ለጠራችሁ ጥሪ መልስ እንደመስጠት የሚያስደስት ነገር የለም። ዛሬ አላውቅም፣ በጌታዬ በኢየሱስ ክርስቶስ እዚህ ላይቭ ውስጥ ያላችሁ እህቶችና ወንድሞች ስሙኝ፣ በቅርብ በሩቅ ያላችሁ ስሙኝ። እግዚአብሔር ወደ ጥሪያችሁ በጌታ በኢየሱስ ስም ይመልሳችኋል። እኔ አምኜ እናገርባችኋለሁ። ወደ ጥሪያችሁ በማታውቁበት አይነት ሁኔታ ወደ ጥሪያችሁ ይመልሳችኋል። ወደ ጥሪያችሁ ይመልሳችኋል።
እርግጠኛ ሆኜ ነው የምነግራችሁ። እርግጠኛ ሆኜ ምክንያቱም የሰማይ አምላክ እግዚአብሔር ዛሬ እዚህ ላይቭ ፕሮግራም ላይ ይህንን ዝም ብዬ እንድናገር አይደለም እድል የሰጠኝ፣ ሊመልሰን ነው እድል የሰጠኝ። ወደ ጥሪያችን ሊመልሰን፣ ወደ ተልእኳችን ሊመልሰን፣ ወደ ነገረን ነገር፣ ወደ ላከን ስፍራ፣ ወደ አሳየን ቦታ ሊያደርሰን ነው እግዚአብሔር የተናገረን። እመኑኝ ወገኖቼ፣ ዛሬ የሰማያት አባት እግዚአብሔር ወደ ጥሪያችሁ ይመልሳቸዋል። የመጀመሪያውና አንደኛው ይሄ ነው። ሁለተኛው የተዋጠባችሁን የተያዘባችሁን ነገር እግዚአብሔር ያስተፋላችኋል። ቀጣይ ከእናንተ መስማት የምፈልገው ምስክርነት እንዲህ የሚል ምስክርነት ነው። የእግዚአብሔር ባሪያ እንዲህ ብለህ በዛን ቀን ተናገር፣ እግዚአብሔርም እንደዚህ አለ፣ ቃሉም እንዲህ አጸናልኝ፣ የሆነ ነገር ሆነ። የሆነው ደግሞ ምን እንደሆነ አላውቅም። ከነበርኩበት ቦታ ሸፍት አደረግኩኝ፣ ከነበርኩበት አመለካከት ሸፍት አደረግኩኝ፣ ከነበርኩበት ስፍራ ሸፍት አደረግኩኝ፣ ከነበርኩበት ህይወት ሸፍት አደረግኩኝ፣ ከነበርኩበት አገልግሎት ሸፍት አደረግኩኝ የሚል ምስክርነት እሰማለሁ። አምኜ እነግራችኋለሁ በክርስቶስ ኢየሱስም ይሄ በሕይወታችሁ ላይ ይሆናል። ሶ ውርደት ያለበት ሳይሆን የሚሆነው ክብር ያለበት እኮ ነው። አያችሁ፣ የእግዚአብሔር ጥሪ ሁልጊዜ ክብር ያለበት ነው። ብዙ ሰዎች ያለ ጥሪያቸው የሆነ ቦታ ላይ ቆመው ብዙ ሰዎች እንዲወድቁ ምክንያት ሆነዋል። አያችሁ፣ ብዙ ሰዎችን ደግሞ እግዚአብሔር በጥሪያቸው አቁሟቸው ብዙ የወደቁ ሰዎችን እግዚአብሔር አንስቷቸዋል። በሕይወት አጋጣሚ አይቻለሁ። ያለ ጥሪ የቆመ ሰው እመኑኝ እመኑኝ ይወድቃል። በጥሪው ለጥሪው የቆመ ሰው ግን እመኑኝ እመኑኝ እግዚአብሔር ወዳየለት ይደርሳል። ሃሌሉያ። ስለዚህ ዛሬ በጌታ በኢየሱስ እግዚአብሔር አምላክ ወደ ጥሪያችሁ ይመልሳችሁ። እግዚአብሔር አምላክ ለጥሪያችሁ ያብቃችሁ። እግዚአብሔር አምላክ በጥሪያችሁ ታማኝ ያደርጋችሁ። በክርስቶስ ኢየሱስ ስምና ስልጣን ለጠራችሁ ጌታ መልስ መስጠት የምትችሉ ትውልድ ያደርጋችሁ። በኢየሱስ ስም አሜን፣ ሃሌሉያ። አሁን እባርካችኋለሁ። ኢየሱስ ክርስቶስ ጌታ ነው። ቶሎ ጻፉ። ጌታ ሆይ ወደ ጥሪ መልሰኝ። አንድ በጌታ በኢየሱስ ስም የተዋጠብኝ ነገር ዛሬ ተተፋ ብላችሁ በእምነት ጻፉ። ነገሬ በኢየሱስ ስም ተተፍቷል ብላችሁ ጻፉ። ነገሬ በኢየሱስ ስም ተተፍቷል። ጽ ተባረኪልኝ። እናት ለዘላለም ተባረኪ። ሊዱ እግዚአብሔር አምላክ አብዝቶ ይባርክሽ። ብርሃን ዘመንሽ ይባረክ። አዜ ባረኩሽ ለበረከቱኝ። ፍራታ ተባረኪ። ቃል ኪዳን ተባረኪ። ዳዊት ዋው ደስ ብሎኛል። ሃሌሉያ ተባረክልኝ። ዓለም ለዘላለም ተባረክልኝ። አንቺና ቤትሽ ተባረኩ። መለሴት ተባረኪ። ጌታ ሆይ ወደ ጥሪ መልሰኝ። በቃ አንተ ወዳየህልኝ ወገኖቼ፣ እግዚአብሔር ያየልን ይሻላል። እግዚአብሔር ያየልን ይሻላል። እመኑኝ እመኑኝ። ሰው ካየው ሁኔታ ካሳየን እኛ ካልነው ነገር ካሰብነው ነገር እግዚአብሔር ያሰበው ይበልጣል። ጌታ ምስክሬ ነው። በድንቅ ነው የሚያኖረው፣ በተአምራት ነው የሚያኖረው፣ በክብር ነው የሚያኖረው፣ በፍቅር ነው የሚያኖረው። እግዚአብሔር ላየላችሁ ነገር ስትዘጋጁ፣ እግዚአብሔር ያየላችሁን ነገር ማየት ስትችሉ፣ በእውነት እግዚአብሔር ታማኝ ነው። እኔ ምስክር ነኝ። ሃሌሉያ። ጌታ የተባረክልኝ። ፍቄ ለዘላለም ተባረክ። ሳራ ተባረኪ። ማዛ እግዚአብሔር አምላክ አብዝቶ ይባርክሽ። ስለዚህ ወገኖቼ እግዚአብሔር በሰጠን ጊዜ እግዚአብሔር በሰጠን እድል ሁሉ ልናደርግ የሚገባው ነገር ቢኖር ለእግዚአብሔር ሐሳብና ለእግዚአብሔር ፈቃድ መገዛት መታዘዝ ነው። ይሄ በሕይወታችሁ ላይ እንደሚሆን አምናለሁ። ጽዬ በክርስቶስ ኢየሱስ ስም እንደ አፍሽ ቃል ይሁን። ሃሌሉያ። ዘርፌ አሜን። እንደ አፍሽ ቃል ይሁን። በናዝሬቱ ጌታ በኢየሱስ ስም ይተፋልሽ። የሰማይ አምላክ እግዚአብሔር ያስተፋልሽ። ሜሮን ተባረክልኝ። አክሊሉ አሜን። እንደ አፍ ቃል ይሁን። ዲቦራ ዋው፣ በናዝሬቱ ጌታ በኢየሱስ ስም እንደ አፍሽ ቃል ይሁን። እናት እንደ አፍሽ ቃል ይሁን በናዝሬቱ ጌታ በኢየሱስ ስም። አሌሉያ። አዜብ ፍሳ አንተም ተባረክ። አሜን አሜን። ዘመንሽ ይባረክ። ቴንክ ዩ ጋድ ብለስ ዩ አሜን። አለምዬ አሜን። በኢየሱስ ስም የተያዘብሽ ይተፋ።
ከሰው እጅ ከሰይጣን እጅ ከሁኔታ በኢየሱስ ስም ይተፋ። ማሙዬ አሜን። ወደ ጥሪ መመለስ ይሁንልህ ዛሬ በጌታ በኢየሱስ ስም። አይተህ የምታድረው ራይ በክርስቶስ ኢየሱስ ወደ ጥሪ ያፍጥነ ያስቸኩል። ሃሌሉያ። ብራን ያን ዘመንሽ ይባረክ፣ ዘላለምሽ ሁሉ የበረከት ይሁን። አሜን አሜን አሜን። ተባረክልኝ። አሜን ብዬሽ ወስጃለሁ። አሜን ክዩ። በክርስቶስ ኢየሱስ ስም ይተፋልን፣ ነገራችሁ ለዘላለም ይተፋ። የሚፈልጋችሁ አያገኛችሁ፣ የሚያስፈልጋችሁ ሁሉ በታምራት ይዘጋጅላችሁ። ክብር ለኢየሱስ ይሁን። ፌቨን ተስፋዬ ተባረኪ። እግዚአብሔር አምላክ አብዝቶ ይባርክሽ። ማዛ ተባረኪ። ዳይት አዱኛ ዘመን ይባረክ። ከማል ተባረክልኝ። ሰላም ለዘላለም ተባረክልኝ። መቅደስ እግዚአብሔር አምላክ አብዝቶ ይባርክሽ። ዛሬ ወደ ጸሎት ከመሄዴ በፊት እስቲ አንድ ሐሳብ አለኝና ምናልባት እዚህ ላይቭ ላይ ያላችሁ ቅዱሳኖች፣ ሌሎችም አዳዲስ ሰዎች ሊኖሩ ስለሚችሉ ክብር ለኢየሱስ ይሁን። ምናልባት ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ያልተቀበለ ወይም አድርጋ ያልተቀበለች እህት ወይ ወንድም ብትኖሩ ይህንን ጌታ እንደዚህ እንደኛ ለማምለክ ፈቃደኛ የምትሆኑ ከዚህ ጌታ ጋር አብሮ ክብር ለኢየሱስ ይሁን ለመቀጠል ፈቃደኛ የምትሆኑ ወገኖች ካላችሁ እዚህ ከእናንተ ጋር ጥቂት ደቂቃ መጸለይ እፈልጋለሁ እና ምናልባት ካላችሁ እስቲ ምልክት ስጡኝ። ኤ ፊደል ጻፉልኝ፣ ኤ ፊደል ጻፉልኝ። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁ ነገር ግን ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ መቀበል የምትፈልጉ ካላችሁ ኤ ፊደል አስቀምጡልኝ እስቲ። ክብር ለኢየሱስ ይሁን። አሁንም እጸልይላችኋለሁ። በታማኝነት ደግሞ ከላይ ቦታዎች አገኛችኋለሁ። የትም ሀገር ላይ ልትኖሩ ትችላላችሁ። እኛ እንደ ቤተ ክርስቲያን የወንጌል ብስራት ቤተ ክርስቲያን እግዚአብሔር በሰጠን እድልና አጋጣሚ ሁሉ እንዲህ በስልክ አገልግሎት የማገኛቸው ነፃ የሚወጡ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው የሚቀበሉ ሰዎችን በያሉበት ዓለማት ላይ በኦንላይን እያስተማርናቸው ነው። ደህንነትን፣ ጥምቀትን እያስተማርናቸው ያሉ አሉ። እግዚአብሔር ሲረዳቸው ወደ አገር ሲመጡ ደግሞ የሚጠመቁበትን አይነት ሁኔታ ወይም ባሉበት አካባቢ ላይ ምቹ ሁኔታ ከተፈጠረና የሚመች ሁኔታ ካለ ደግሞ ባሉበት አካባቢ ላይ ከሌሎች ወገኖች ጋር በመነጋገር የጥምቀት ስርዓታቸውን እንዲፈጽሙ ቤተክርስቲያን እያስተማረች ነው ያለችው። ክብር ለኢየሱስ ይሁን። ስለዚህ አሁንም በተለያየ ዓለማት ላይ ሆናችሁ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁ ወገኖች አላችሁ። ምናልባትም በአንድም በሌላ በህይወት ውጣ ውረድ ደግሞ ባክ አድርጋችሁ የአገልግሎታችን የጥሪያችን ወይም ደግሞ ትልቁ ተልኳችን የክርስቶስ ኢየሱስን በእኛ ላይ ያለው ዓላማ ይሄ ስለሆነ እስቲ ምናልባት ካላችሁ ኤ ፊደል ጻፉልኝ፣ ኤ ፊደል ጻፉልኝ፣ ኤ ፊደል ጻፉልኝ። በጌታ ያልሆናችሁ ደግሞም በአንድም በሌላ ከጌታ ቤት እንደው ሰይጣን ምክንያት ሰጥቷችሁ ምክንያታዊ አድርጓችሁ ከጌታ ቤት የወጣችሁ ባክ ያደረጋችሁ ወገኖችም ካላችሁ ከእናንተ ጋር በጣም መጸለይ ከእናንተ ጋር አብረን የእግዚአብሔርን ቃል መማር እፈልጋለሁና ኤ ፊደልን አስቀምጡልኝ። አንድ ደቂቃ ልስጣችሁ። ሁለቴ ሶስቴ ማሰብ አያስፈልግም። ምክንያቱም መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 2 ምዕራፍ 6 ቁጥር 2 ላይ እንዲህ የሚል ቃል አለ። ሃሌሉያ። እነሆ የመዳን ቀን አሁን ነው። አሁን አሁን ዲስ ሙቭመንት በቃ ከሆነ ማይክሮ ሰከንድ በኋላ ምን እንደምንሆን አናውቅም። ሳራ አሰግድ። ዘመንሽ ይባረክ። ሃሌሉያ። እግዚአብሔር ይባርክሽ። ቅዱሳኖች ባላችሁበት ጌታ ኢየሱስን ባርኩልኝ። ያው አንድ እህት ተገኝታለች። እግዚአብሔር ዘመንሽን ይባርክ። ሳራ አሰግድ። ክብር ለኢየሱስ ይሁን። እንኳን ደስ አለሽ። ዌልካም። ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይወድሻል። እውነቴን ነው የምልሽ። የሞተው ያውም የመስቀል ሞት የሞተው የደም ላብ ያላበው ክብር ለኢየሱስ ይሁን። ለአንቺ ነው፣ ለእኔ ነው፣ ለማንም አይደለም። እንኳን ጌታ ኢየሱስ ረዳሽ። ሲ ሌላ ወገኖችም ካላችሁ እህቶች፣ ወንድሞች ካላችሁ ኖ ይህንን የዘላለም ሕይወት የሚሰጠውን ጌታ እናት የማትሰጠውን ደስታ አባት የማይሰጠውን ደስታ ሰላም የሚሰጥ ጌታ። ሃሌሉያ። በእውነት ወገኖቼ እግዚአብሔርን ባር ዋው። ኤስ ደብሊው ሙሉ ስም የለውም። ኤስ ደብሊው ጌታ ኢየሱስ ይባርክ። ዘመን ይባረክ። በክርስቶስ ኢየሱስ ደም ተሸፈን። ሃሌሉያ። ሁለት ሰው አግኝተናል። ኢየሱስ ጌታ ነው። ሃሌሉያ። ዛሬ እግዚአብሔር አምላክ ምርኳችሁን ይመልሳል። በእውነት ደስተኛ ሰው ካለ እዚህ ውስጥ
ስለነዚህ ነፍሳቶች ግድ የሚለው ሰው ካለ እግዚአብሔርን ይባርክ እስቲ ባርኩት። እግዚአብሔር ተባረክ በሉት። ስለዚህ ነፍሳቶች እናመሰግናለን በሉት። ባርኩት። ሁለት ሰው ተገኝቷል። ኢየሱስ ጌታ ነው። ሁለት ሰዎች ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው ሊቀበሉ ፈቃደኛ ሆነዋል። ኢየሱስ ክርስቶስ ዛሬም ለዘላለም ሕያው ነው። ባርኩት እስቲ ጌታ። ጌታ ሆይ ተባረክ በሉት። ፌቨንዬ ተባረክልኝ። ዛሬ ባይዘው ከምጸልላቸው ሰዎች አንዱ አንቺ ነሽ። ዘመንሽ ይባረክ፣ ዘመንሽ ይባረክ። እግዚአብሔር ከአንቺ ጋር ነው። ክብር ለኢየሱስ ይሁን። አሌሉያ። ኦኬ ዲቦ፣ ሶስተኛ ሰው። አረ ኢየሱስ ጌታ ነው። አጨብጭቡልኝ ለዚህ ጌታ፣ አመስግኑልኝ ይህንን ጌታ። ሃሌሉያ፣ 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 ሃሌሉያ። ሶስት ሰው ምናልባት እኔ ስለሚፈጥን ጽሁፉ ቴክስቱ ካመለጠኝ እየነገራችሁኝ እናንተም ጻፉልኝ። ክብር ለኢየሱስ ይሁን። ሶስት ሰው ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው ለመቀበል ሶስት ሰዎች መጥተዋል። ሃሌሉያ ዋው! እንደ ማይቲ ኔም ኦፍ ጂሰስ ቴንኪው ጋድ፣ ቴንኪው ጋድ። ዋው ዋው! ሶስት ሰው ግድ የላችሁም። የመዳን ቀን አሁን ነው። ዛሬ አይልም መጽሐፍ። ዛሬ ካለ ጥቂት ሰዓታቶች ሊኖሩ ይችላሉ፣ ነገ እስከሚባል ድረስ። አሁን ካለ ግን ወገኖቼ አሁን ነው፣ አሁን ነው። ሃሌሉያ አሁን ነው፣ አሁን ነው። እመኑኝ፣ በሁኔታ አትያዙ፣ በሁኔታ አትታጠሩ። የሆነ ነገር አያባብላችሁ፣ ግድ የላችሁ። መጽሐፍ ሲናገር መዳን በሌላ በማንም የለም ይላል። ሃሌሉያ እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ስም አንድ ነው፣ እሱም ክርስቶስ ኢየሱስ የሚለው ስም። ከዚህ ስም ውጪ ሌላው አያድንም። ዝም ብሎ ነው የሚያባብላችሁ ወገኖቼ። ኑ ወደዚህ ጌታ፣ እውነት ሕይወት መንገድ ወደ ሆነው ጌታ ኑ። ክብር ለኢየሱስ ይሁን። ከዚህ የሚበልጥ ክብር ሃና ዘውዴ። ሃሌሉያ። አራት ሰው ቴንኪው ጂሰስ፣ አመሰግንሃለሁ መንፈስ ቅዱስ። ስሜ ይባረክ። ማደሪያ ዙፋን ለዘላለም የተባረከ ይሁን። ልጆችን የማትረሳ የሞትክላቸውን የማትተው የማትጥል ሞታቸውን የማትፈልግ ሞታቸውን የሞትክላቸው የናዝሬቱ ኢየሱስ ስሜ ይባረክ። አባዬ አባ ስሜ ይባረክ። አራት ሰው ኧረ ይህን ጌታ ባርኩልኝ በጌታ ሃሌሉያ። ኢየሱስ ተባረክ። ጌታው አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ ሃሌሉያ ሃሌሉያ። ለምትቅበዘበዝ ነፍስ፣ በምድረ በዳ ላይ ለምትንከራተት ነፍስ፣ ሰው ላጣች ነፍስ፣ ረፍት ላጣች ነፍስ፣ ደስታ ላጣች ነፍስ፣ ሃሌሉያ ሃሌሉያ። ደስታን የምትሰጥ ረፍትን የምትሰጥ ሰላምን የምትሰጥ የእስራኤል ቅዱስ እግዚአብሔር ስም ይባረክ። ማደሪያ ዙፋን ለዘላለም የተባረከ ይሁን። ሃሌሉያ አመሰግንሃለሁ አባዬ። ዋው ዋው! አራት ሰው አራት ሰው እኔ ከመሸ መጣች። ጌታ ኢየሱስ አብዝቶ ይባርክሽ፣ ዘመንሽ ይባረክ። ሃሌሉያ። ምናልባት ሰዓቱ ተዛብቶባት ይሆናል። አልሚ፣ ጌታ ኢየሱስ በመንገድሽ ይቅደም። ክብር ለኢየሱስ ይሁን። ዱባይ ነች። ዱባይን ሰላም በይልኝ። ተባረኪ። አሜን አሜን አሜን። ሃሌሉያ። ተባረኪ ተባረኪ። የነፍሳት መዳን ሸክም ያለባችሁ ሰዎች በእውነት ይህን ጌታ ባርኩት። እውነት አንድ ጉባኤ አዘጋጅተን እኮ ቀን ሙሉ አገልግለን አንድ ነፍስ ሳናገኝ እኮ እንወጣለን። ኮንፈረንስ ብለን ደግሰን አንድ ነፍስ ሳናገኝ እኮ እንወጣለን። አይገርምም? አይገርምም? ጌታ ዋው! እናመሰግናለን። ሌሎችም ካላችሁ አበረታታችኋለሁ። እባካችሁ እባካችሁ፣ የመዳን ቀን አሁን ነው ወገኖቼ። ስለ እኔና ስለ እናንተ የሞተ ግለሰብ የለም። የሞተ የሆነ ባለስልጣን የለም። የሞቱልን ቤተሰቦች የሉንም። የሞተልን የናዝሬቱ ኢየሱስና ኢየሱስ ብቻ ነው። ሃሌሉያ። መጽሐፍ ሲናገር ዮሐንስ 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ አያችሁ፣ ዓለምን ሁሉ እንዲሁ ወዶአልና። እናንተ ወገኖቼ፣ እናንተ ከመምጣታችሁ በፊት ከመመረጣችሁ በፊት የተጠራችሁ ናችሁ። የተጠራችሁት ደግሞ በልጁ በክርስቶስ ኢየሱስ ደም ነው። የተጠራችሁት ደግሞ በልጁ በክርስቶስ ኢየሱስ ሞት ነው። የተጠራችሁት ደግሞ በመስቀሉ ዋጋ ነው። ሃሌሉያ። ስለዚህ ወገኖቼ ፕሊስ፣ ወደዚህ ወደሚጠራችሁ ጌታ፣ ወደ ሞተላችሁ ጌታ፣ እውነት ሕይወት መንገድ ወደ ሆነው ጌታ ወደ እሱ ኑ።
ሌላ ሁሉ ተረት ተረት ነው። በሚያባብል ቃል የሚያጠምዷችሁን አትስሙአቸው። ሁኔታን አትስሙ። እውነቴን ነው። ጊዜያዊ ደስታ አትስሙ። ጊዜያዊ ረፍት የሚመስለውን ነገር አትስሙ። አያሳርፍም። ደስታ የለውም፣ ሰላም የለውም። እኔ ምስክር ነኝ። ያው እግዚአብሔር ምስክሬ ነው። እኔ ምስክር ነኝ። ዓለም ደስታ የላትም፣ ረፍት የላትም፣ ሰላም የላትም። ሰላም ያለው በኢየሱስ ነው። ረፍት ያለው በኢየሱስ ነው። ደስታ ያለው በኢየሱስ ነው። ኑ ወደዚህ ኢየሱስ ኑ። ቀን ሳይመሽ ሳይጨልምባችሁ ኑ። እድሜ ሳይገፋ ጉልበት ሳይደክምባችሁ ኑ። ዛሬም የምሕረት ደጆቹ ክፍት ናቸው፣ ክፍት ናቸው። እኔ ቀምሼው ነው፣ እኔ ዳስሼው ነው፣ ነክቼው አይቼው ነው። ወገኖቼ ነገ እግዚአብሔር እናንተን ደግሞ ለሌሎች እንዲበረከት ያደርጋቸዋል። ለሌሎች ረፍት ምክንያት መጽ አሜን አሜን። አለምዬ አዎ፣ ማረፊያ ኢየሱስ ነው። ሌላ ምን ማረፊያ አለን? እኛ ስለ እናንተ ስለ እኔ የሞተው ከኢየሱስ ውጭ ሌላ ማንም የለም። ወገኖቼ ኑ ወደ ኢየሱስ ፕሊስ። የደከማችሁ እንኳ ብትኖሩ በአንድም በሌላ አምልኳችሁን ያቋረጣችሁ፣ አገልግሎታችሁን ያቋረጣችሁ፣ ከእግዚአብሔር ጋር የነበራችሁን ሪሌሽንሽፕ ያቋረጣችሁ፣ የጸሎት መሰዊያችሁን የተዋችሁ፣ ጉልበታችሁን ትሰጡ ትንበረከኩ የነበረ የሰነፋችሁ፣ የደከማችሁ ካላችሁ፣ ክርስትና ኖርማል የሆነባችሁ ካላችሁ፣ የክርስትና ሕይወቱ የቀለለባችሁ ጣዕሙ የጠፋባችሁ ካላችሁ፣ የሚያጣፍጠው ጌታ የሚያጣፍጠው መንፈስ ቅዱስ አለ። ኑ ወደዚህ ጌታ። ከዚህ የሚበልጥ ምንም የለም ወገኖቼ። በቃ ለእነዚህ ሰዎች ጸልየን ብንለያይ ደስቴን አልችለውም። ሃሌሉያ። እንዴት እንደሚያድን ያውቃል እግዚአብሔር። ጌታ መንፈስ ቅዱስ ስሙ ለዘላለም ይባረክ። እንደዚህ በላይቭ ፕሮግራም ላይ ነፍሳትን ሲሰጠኝ ጌታ ኢየሱስ ይህ ለሶስተኛ ጊዜ ነው። ብዙ ጊዜ ግን አንድ ለአንድ የስልክ አገልግሎት በአንድም በሌላም አጋጣሚ በማገኛቸው ሰዎች እግዚአብሔር ብዙዎችን አሳልፎ ሰጥቶኛል። ጌታ ስሙ ለዘላለም ይባረክ። ቅድም እንደነገርኳቸው የተለያየ ሀገራት ላይ ሆነው በአረብ ሀገርም በአውሮፓም በአሜሪካም እየተማሩ ያሉ ሰዎች አሉ። ክብር ለኢየሱስ ይሁን። እና የምነግራችሁ ነገር ቢኖር ወገኖቼ፣ ለካ እግዚአብሔር በዚህም ይከብራል። እኔ ላይፍ ፕሮግራም በጣም ብዙ ዘግይቼን የመጣሁት በሆነ በበዓላት አጋጣሚ፣ በተለያየ አጋጣሚ ከዚህ በፊት የገባሁት ይህን መደበኛ ላይፍ ፕሮግራም ከመጀመሪያ በፊት ሶስት ጊዜ ብቻ ነው። ለአራተኛ ጊዜ ሐሙስ ምሽት እንደዚህ ከእናንተ የምገባው ነው የጀመርኩት። ኦልሞስት አሁን ከእናንተ ጋር ከጀመርኩኝ በአጠቃላይ 10 ወይም 8 ከዚህ የማይበልጥ የላይፍ ቪዲዮዎች ነው አሁን ገብታችሁ ብታዩ ፌስቡክ ፔጃችን ላይ። ግን ይህን ዙር ሲጀምር እግዚአብሔር ተናግሮኝ ነው እርግጠኛ ሆኜ ነው የጀመርኩት። የሚደናንቁ ምስክርነቶች እየሰማሁ ነው። የሚደናንቁ የእግዚአብሔርን እርዳታ እያየሁ ነው። በቃ እኮ አራት ነፍስ ማግኘት ማለት ስለ እነዚህ ነፍሶች እኮ አሁን በሰማይ በእግዚአብሔር አፊት መላእክቶች የዕለት ተዕለት ተግባራቸውን የማያቋርጡትን አምልኳቸውን በእልልታ በሽብሸባ ቅዱስ ቅዱስ እያሉ የእስራኤል ቅዱስ እግዚአብሔርን እያመሰገኑ እያመለኩ እኮ ነው ያሉት። ወገኖች እንደ ቀልድ እንዳታዩት፣ እንደ ቀልድ እንዳታዩት። ዛሬ እግዚአብሔር አሳልፎ የሰጠን እነኚህ አራት ነፍሶች፣ ክብር ለኢየሱስ ይሁን። ከሆነ ጊዜ በኋላ ሌላ አራት ነፍሶች ይማርካሉ። ኢየሱስ ጌታ ነው። የዳኑበትን እውነት በኃይልና በስልጣን ይናገራሉ። ለሌሎች ይመሰክራሉ። ሕዝብ ይሆናሉ። እመኑኝ፣ እመኑኝ። መጽሐፍ እንደሚል ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ እንደሚል በሚቀጥለው ዘመን በሚቀጥለው ትውልድ ላይ ይህ ቃል ተፈጽሞ እኔና እናንተ መሰሎቻችን በጌታ 10 ዓመት 20 ዓመት ጌታ ቤት ላይ 30 ዓመት አገለገልን ምናምን 15 ዓመት አገለገልን እያለን እየፎከርንና እየሸለልን ከንቱ እንዳንሆን የተጣልን ሆነን እንዳንቀር አደራችሁን፣ አደራችሁን። የሚመጣው ትውልድ ይበልጠናል። እየመጣ ያለው ትውልድ ይበልጠናል።
ጌታ ወይ ምንም ምልህ የለም ማደሪያ ይባረክ አባዬ ሃሌሉያ ደኒ ደስ ያለ ሐሴት ያደረገ የረሰረሰ በወገኖቼ መዳን በእቶቼ በወንድሜ መዳን ደስተኛ የሆነ ሰው ሲእግዚአብሔርን ይባርክ ሁለት ሰከንድ ልስጣችሁ ባርኩት ይሄን ጌታ በእውነት ነው ምላችሁ ከዚህ የሚበልጥ ምን አለ ከዚህ የሚበልጥ ምን አለ ትንቢት ቢሆን ይሻላል ይሄ እግዚአብሔር ቃል ብቻ ነው ለዘላለም ጸንቶ የሚኖር ይጸንቶ የሚኖር ነው እግዚአብሔርን ቃል ደግሞ ሰምቶ በስብከት ሞኝነት አምኖ ወደ ጌታ የሚመጣ ትውልድ የመንግስቱ ወራሽ የሚሆን ትውልድ የዘላለም ህይወት የሚያገኝ ትውልድ ደግሞ ሲገኝ ከዚህ በላይ ደግሞ ደስታ ምን አለ ክብር ለኢየሱስ ይሁን ስለዚህ ባርኩት ይሄንን ጌታ ባርኩልኝ ጌታ ሆይ ተባረክ አንተ በስራ ትክክል ነህ በስራ ጻድቅ ነህ አትሳሳትም እናመሰግናለን ስለሰጠህን ነፍሳቶች ስለህቶች ስለወንድሞች እንባርካለን ጌታ ሆይ ተባረክ ባሉት ሃሌሉያ ማደሪያ ዙፋን ለዘላለም ይባረክ ኡህ ሰየኒ ጌታ ውይ አባ ቋን ያንተ ሆንኩ ዋው ዋው አመሰግናለሁ አሜን እንግዲህ አራታችሁም ወገኖች ሶስት እህቶችና አንድ ወንድምን ጌታ ሶርሶናል ምናልባት ባስገባቸውና ብንሰማቸው ደስ ይለኝ ነበር ወይ በሚቀጥለው ሳምንት በሚቀጥለው ጊዜያት እጃቸው ቀርባለው ክብር ለኢየሱስ ይሁን ግን እነሱን ላገኛቸውና ልጸልይላቸው ንስሐ እንዲገቡ በእግዚአብሔር ፊት እንዲሆኑ የእግዚአብሔርን ቃል እንዴት መማር እኛም እንደ ቤተክርስቲያን እንዴት ማስተማር እንዳለብን ለመመካከር ስልክ ሰጣቸዋለሁ ይሄም ሰጣቸው ስልክ ግን ለነዚህ ለአራቱ ነፍሶች ብቻ ነው ክብር ለኢየሱስ ይሁን ምናልባት በኋላ መንፈስ ቅዱስ እንደመራኝ እምጸልይላችሁ ሰዎች ካላችሁ ደግሞ እነግራቸዋለሁ ከዛው ጭ ሌሎቻችሁ እንዳታስቸግሩ ሃሌሉያ ነው እግዚአብሔር ትልቅ ነው ስሙ ይባረክ ስለጨመርክልን ነፍሳት አሜን ሲይ ተባረክ ሃሌሉያ እግዚአብሔር ይባርክሽ ብርሃን ተባረክ ጌታ ሆይ ክብር ላንተ ይሁን አሜን በቃ ከዚህ የሚበልጥ ክብር ምን አለ በእውነት እውነቴን ነው ማለት በቃ እንበዛለን ገና ሰይጣን ግራ ይገባው ክብር ለኢየሱስ ይሁን ዓለምን በክርስቶስ ኢየሱስ ሊጠቀልል ፕሮግራም ያደረገው አባባታችን እግዚአብሔር እሱ ታማኝ ነው ደግሞ ያደርጋል የበኔ ዘመን ባንቺና ባንተ ዘመን ይሆናል ግን የሚሆነው እንደዚህ ወጥተን سنመሰከር ነው እንደዚህ ወጥተን ገብቷቸው ነፍሳትን سنማርክ በክርስቶስ ኢየሱስ ፍቅር سنአጠምዳቸው ነው አለበለዚያ ወሬ ብቻ ተረት ተረት ብቻ ሆኖብን እግዚአብሔር የሰጠንን ዘመን ሳንተቀበል እንዳናንቀላፋ አደረራችሁ በእያላችሁበት ስለክርስቶስ ኢየሱስ ተናገሩ መስክሩ እነቴ ነው የምነግራችሁ ክብር ለኢየሱስ ይሁን ቃሉን ዕውቀቱን ጥበቡን መንፈሱን እግዚአብሔር ያበዛላችኋል ጸጋው እናንተ ብቻ ሬዲ ሆኑ ተዘጋጁ መንፈስ ቅዱስ ሁሉ ጊዜ ፈቃዳችንን ጠይቆ የሚሰራ ነፃ የሆነ ሉዓላዊ የሆነ አምላክ ስለሆነ ፈቃዳችሁን ስጡት ሌላውን ለሱ ተውት ክብር ለኢየሱስ ይሁን ወንዱ ተባረክልኝ አሜን አሜን ስለዚህ አሁን ጌታን ለመቀበል ፈቃደኛ የሆናችሁ አራታችሁም እግዚአብሔር አምላክ አብዝቶ ይባርካችሁ በኋላ ላይ እንዳልዘነጋ አሁን የምሰጣችሁን ቁጥር ያዙልኝ አሁን የምሰጣችሁን ቁጥር ያዙልኝ ከነዚህ ከአራቱ ነፍሳቶች ውጪ ይሄ ቁጥር ለሌሎች አልተፈቀደም በጌታ ፍቅር በጣም ነው መወዳችሁ ሃሌሉያ አላችሁ እስቲ አራታችሁም ጻፉልኝ አለሁ በሉና ጻፉልኝ አራታችሁ ቁጥሩን ከመስጠት በፊት አራታችሁም አለሁ ብላችሁ ጻፉልኝ ዳይቲ ተባረክ አሜን አለብ ይተባረክ ይሩት ተባረክ አለሁ ብላችሁ ጻፉልኝ ቶሎ ቶሎ አራታችሁም ካላችሁ አለሁ ብላችሁ ጻፉ ስልክ ላስቀምጥላችሁ አዚቲ ተባረክ ሰላም ተባረክ እግዚአብሔር በመንፈሱ ከኛ ጋር ነው አሜን ግዩ ተባረክልኝ ሃሌሉያ አለም ይተባረክ መዳን በማንም የለም አሜን ክብር ለኢየሱስ ይሁን አሜን ሃሌሉያ ሃሌሉያ ሻሎም አሜን ጠላት ከሰረ ነፍሳዳ እሺ አዎ አለው እሺ አንድ እሺ ሌላ አራታችሁ ቶሎ ቶሎ ጻፉልኝ ቶሎ ቶሎ ጻፉልኝ ስልክ ላስቀምጥላችሁ እሺ ሳራም አለው ብላለች ሁለት ሳራም አለው ብላለች ሁለት ጌታ ኢየሱስ ይባረክ የተጸጋው በዚህ በላይ ያብዛል ተባረክ ዘመን አሜን አሜን ሁለት
እሺ አለው በሉልኝ። እሺ ሌላ ሃንቾ ጌታ ኢየሱስ ይባርክሽ። ሶስት አለው ብላለች። አንድ ሰው ይቀረናል። አንድ ወንድም መሰለኝ ካልተሳሳትኩ ኤስ ደብሊው ምናምን የሚል አሌሉያ። አዲ ተባረኪ፣ ዳይቲ ተባረክ፣ አሜን ተባረኪ። እንዴ ከመሸ በሰላም ነው? አሌሉያ። እሺ ጥሩ ነው። ለማንኛውም አሌሉያ መምጣትሽ ነው። ተባረክልኝ ዳይቲ ተባረክ። አንቺ አለው ብላለች ደግማ። እግዚአብሔር አምላክ አብዝቶ ይባርክሽ። ወንድማችን ካልወጣ እስቲ ኤስ ደብሊው ምናምን የሚል ፕሮፋይል ካልወጣ ፕሊስ አለው ብለህ ጻፍልኝ። መዳኛዬን መዳኛ መዳኛዬን መዳኛ ለትርሳው ሰው ጓደኛን መዳኛዬን መዳኛ። ሃሌሉያ አሜን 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 አሜን። እና ተባረክልኝ። እረፍት በኢየሱስ ብቻ ነው። እውነት ነው። አራት ነጥብ። ሃሌሉያ። አንድ ወንድማችን ቀርተዋል። አይ ቲንክ ወጥቶ ከሆነ አላውቅም። ሶስቱን እህቶቼን አግኝቻለሁ። እግዚአብሔር ስለ እናንተ ይባረክ። ለሶስታችሁ ቁጥር አሁን አስቀምጣለሁ። ይህንን ቁጥር ቶሎ ያዙ። የዓለም ዘርፍ ከመሸ ዌልካም። ተባረክልኝ። ሳውዝ አፍሪካን ሰላም በይልኝ። የሰማይ አምላክ እግዚአብሔር ፊቱን ያብራልሽ። በነገር ሁሉ ተከናወኝ። አዲሱ ተባረክልኝ። እግዚአብሔር አምላክ ያሰበውን በኢየሱስም በሕይወት ላይ ፈጥኖ ይፈጽምልን። ገኒ አሜን ብያለሁ። ዛሬ በጣም ብዙዎቻችሁ አምሽታችሁ እየመጣችሁ ነው። እንግዲህ ያው የስራ የኑሮ የትምህርት ምናምን ጉዳይ ይሆናል እረዳለሁ። ብቻ በጌታ በኢየሱስም እኛ የተካፈልነው ቃል የተካፈልነው መንፈስ ሁሉ በኢየሱስም በእጥፍ ያገኛችሁ። ወንድማችንን አንድ ሰከንድ ልታገሰው፣ አንድ ሰከንድ ብቻ ካለ። አሌሉያ። የዓለም ዘርፍ አይ ዋዝ ቢዚ ሶሪ። ኦኬ ኖ ፕሮብሌም ማይ ሲስተር። እሺ አሜን። ጌታ ክብሩን ይውሰድ። አሜን። ኤስ ደብሊው የሚል ፕሮፋይል ካለህ አለው በለኝ። ከሌለህ ደግሞ ጌታ ኢየሱስ አብዝቶ ይባርክ ባለህበት። ምናልባት ዘገየንበት ይሁን አላውቅም። ኦኬ እንግዲህ ላላችሁ ለአሁን ለሶስቱም ነፍሳቶች ስልክ ሰጣቸዋለሁ። ክብር ለኢየሱስ ይሁን። ዲቦ፣ ሳራ፣ ሃንቾ የምሰጣችሁን ስልክ ያዙ። 0909 አገር ውስጥ ከሆናችሁ ቀጥታ፣ ከሀገር ውጭም ካላችሁ ደግሞ ዋትሳፕ፣ ኢሞ፣ ቫይበር፣ ቴሌግራም፣ ዋቴቨር በፈለጋችሁት መደወል ትችላላችሁ። 09 10 32 30 88 ይሄ አሁን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ለመቀበል የተዘጋጁ ወገኖች ብቻ የተፈቀደላቸው ስልክ ነው። ከዛ ውጪ ሌሎች ሰዎች ፕሊስ፣ በጌታ ፍቅር እወዳችኋለሁ፣ እንዳትደውሉ። መደወል ያለባችሁ ሰዎች ካላችሁ ደግሞ የጌታ መንፈስ ካሳሰበኝ የምጸልይላችሁ ሰዎች እዚሁ ነግራችኋለሁ፣ ሌሎቻችሁን እዚሁ ባርካችኋለሁ። ክብር ለኢየሱስ ይሁን። ብዙዎቻችሁን ያው በተለያየ ጊዜ እየጸለይኩላችሁ እንደነበር አውቃለሁ፣ አብዛኛዎቻችሁን ማለት እችላለሁ። አሁን እዚህ ላይ ላይፍ ላይ የማያችሁንና አምነን ከተቀበልን አሁን የሰማነው ቃል ብቻ ህይወታችንን ይቃኘዋል፣ ይሰራዋል፣ አምናለሁ። ክብር ለኢየሱስ ይሁን። ይሄ ደግሞ ካለብኝ የስጋ ድካም አንጻር እንጂ ለእናንተ ንፉጎኛ አይደለም። እግዚአብሔር ይረዳኛል። ነገ ማታ ለሀያ ሰዎች ይጸልያለሁ። አሁን ላይቭ ላይ ካላችሁ ሰዎች ቀድመው ለገቡ ለሀያ ሰዎች በማስቀምጠው ቁጥር ቀድመው መልእክት ላስቀመጡ ለተው ቮይስ ሊሆን ይችላል፣ ቴክስት ሊሆን ይችላል። አስቀምጣችሁ ቀድማችሁ ለገባችሁ ለሀያ ሰዎች ነገ ማታ ጸልያለሁ። ዛሬ ባልችልም ማለት ነው። ክብር ለኢየሱስ ይሆን። ኦኬ እሺ፣ አሜን አሜን ብያለሁ። አሹ ተባረክ። ኦኬ ወንድማችን አሹ ያ ቁጥሩን አስቀምጦላችኋል። አሁን ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ለመቀበል ፈቃደኛ ለሆናችሁ ለአራታችሁም ሰዎች፣ አራተኛውን እስካሁን አላየሁትም፣ ለሶስታችሁ ጌታ ይባረክ። ስለ እናንተ በጣም ደስ ብሎኛል። ከዚህ እንደወጣው ከእናንተ ጋር በደንብ ጸልያለሁ። እግዚአብሔር አምላክ እድል ይሰጠኛል። ክብር ለኢየሱስ ይሁን። ከዛ የምትማሩበትን መንገድ እናመቻቻለን። እግዚአብሔር አምላክ ያግዘናል፣ ጸጋ ይረዳናል። ክብር ለኢየሱስ ይሁን። ስለዚህ ሌሎቻችሁን አሁን የመጨረሻ ልባርካችሁ። ማጸለይ የምትፈልጉበትን ነገር ሁሉ በእምነት ያዙ። ፎቶ ሊሆን ይችላል፣ ውሃ፣ ዘይት፣ የትኛውን ነገር የእግዚአብሔር መንፈስ ያልፋል ብላችሁ በእምነት
እንዲጸለይ የምትፈልጉትን ነገር እጆቻችሁ ላይ ያዙ። ሌላ ደግሞ የእግዚአብሔር ባሪያ አምናለሁ እግዚአብሔር ካፍ ቃል ጋር ይሰራል፣ በዚህ ጉዳይ ተናገርብኝ የምትሉትን ነገር ሁሉ ደግሞ ጻፉ። እኔም በእምነት እንደ እግዚአብሔር ባሪያ እናገራለሁ፣ እግዚአብሔር መልካም ያደርግላቸዋል። ክብር ለኢየሱስ ይሁን፣ ሃሌሉያ። እንደውም ዛሬ ከመግባቴ በፊት አንድ ድንቅ ምስክርነት ሰማ ነበረ። የዛሬ ሳምንት የምታስታውሱ ከሆነ እህቶችም ወንድሞችም በትዳር ጉዳይ በጣም የተጨነቁ ትዳሬን በባሌ ጉዳይ ምናምን እያሉ የሚጽፉ ሰዎች ነበሩ እና አንድ እህት በዚህ በላይቭ ላይ ነው ያየሁት፣ በላይቭ ላይ ነው ቃል የተናገርኩባት። በስልክም አልጸለይኩላትም አላገኘኋትም፣ ግን ዛሬ ሐሙስ ስለሆነ ትዝ ብሎኝ የደወልኩት ብላኝ ማምሻ ላይ ደወለችልኝ እና እንዲህ አለችኝ። ከባለቤቴ ጋር በቃ በስምምነት ትዳራችን በጣም አደጋ ውስጥ ነበረ፣ እንዲሆነን ልጆቻችን ከሚጨነቁ በስምምነት በቃ ወደሆነ ሀገር ሄዷል ለማለት እንለያይ ተባብሎ ይነጋገራሉ። ፈረንሳይ ሀገር ነው የሚኖሩት። ከዛ ለልጆች በቃ ሌላ ሀገር ሄጃለሁ ምናምን ብሎ ኦልሬዲ ተሰናብቶ ወጥቶ ሄደ። እሷ ደግሞ እንደመጀመሪያው አልሆንኩም፣ ለጌታ ክብር ነው ይሄን የምነግራቸው፣ እንደመጀመሪያው መሆን አልቻልኩም። ከሄደ በኋላ ትንሽ ተጨነቅኩኝ። ይሄኛው ሄደ፣ በቃ እዛው የራሱ ኑሮ ህይወት ምናምን ጀመረ። ኦልሞስት ወደ 5-6 ወር ሆነ። የልጆቹ ጥያቄ በጣም እየከበደ ይመጣ፣ ብዙ ነፍስ የዘሩ ልጆች አይደሉም። እና እንደ አዲስ ጌታ ሆይ በቃ ትዳሬን መልስልኝ ብዬ ወደ መጸለይ ገባሁኝ አለች። ከዛ ድንገት እጄ ላይ ስልክ ፌስቡክ ምናምን እየተጠቀምኩኝ ያንተ ላይፍ መጣ፣ አይቼ አላውቅም ከዚህ ቀደም ግን ገባሁኝ በእምነት አለች። እና ሰማሁ ትዳሬን እያልኩትም ብዬ ጽፍልህ ነበረ እና ስሜን እየጠራ ጌታ ሆይ የእህቴን ትዳር ምናምን ብለህ ጸለይክልኝ። በቃ ቢያንስ አንድ ደቂቃ ፍጹም የህይወት እንደገና ይሰራል ብለን አስበን አናውቅም። ልክ የእናንተ መልእክት ከሰማሁ ከወጣሁ በኋላ ግን ደወልኩለት። ከዛ ከሌ እና ምን እንደሆነ አላውቅም፣ ውስጤ እንዲህ የተጨነቀ ነው። እና ዛሬ ደግሞ ላይፍ ላይ እንዲህ አይነት ቪዲዮ አየሁ፣ እንዲህ አይነት ላይፍ ተካፈል፣ እንዲህ ጸለየ እና ቪዲዮውን ፈቃደኛ ነው ሼር ላድርግ፣ ሼር አድርግኝ እና ልክ ቪዲዮውን እየሰማ ሄዶ ያ የትዳር ጉዳይ የተጸለየበት ቦታ ላይ ሲደርስ በቃ ምን እንደሆነ ውስጤን ረበሸኝ አለ። አለቀሰ፣ ወዲያው ደወለልኝ። በቃ ያላግባባን አንድ ነገር ነበረ፣ ያን ነገር እግዚአብሔር ከመሃላችን አውጥቶታል። እና ፕሊስ ወደ ቀድሞ ነገራችን እንመለስ። እንደውም ጥፋተኛው እውነት ለመናገር እኔ ነበርኩኝ፣ እሱ ይቅርታ ጠየቀኝ አለች። በእውነት እያለቀስኩ ነው እግዚአብሔርን ያመሰገንኩት። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መልሶ አንድ እንደሚያደርጋቸውና በፍቅር ልጆቻቸውን እንደሚያሳድጉ አምናለሁ። ይህን ያልኳችሁ ለምንድን ነው? እንደው የግድ እጅ ተጭኖ ዘይት ተደፍቶባችሁ ምናምን እንደዛም አታስቡት። ክብር ለኢየሱስ ይሁን። የሆነ አዳራሽ ላይ ተሰብስባችሁ ተሟሙቃችሁ ምናምን አታስቡት። እድሉ ከተገኘ ጥሩ፣ ካልሆነ ግን ብዙ አትጨነቁ። ለዛ ለማለት ነው። እሺ ሰለሞን፣ እኔንና ቤተሰቤን ባርክልኝ። አንተና ቤተሰብ በክርስቶስ ኢየሱስ ደም ተሸፈኑ። የሚፈልጋችሁ ለዘላለም አያገኛችሁ። የእስራኤል ቅዱስ እግዚአብሔር ፈጽሞ ፊቱን ያብራላችሁ። ኦኬ ሃና ዘውዴ ሉክ ስሙኝ፣ እንዲህ አለች። የኔ ተመሳሳይ ነው ይሄ ታሪክ እያለች ነው። አያችሁ፣ ተመሳሳይ ታሪክ ነው፣ የኔም እንዲህ አይነት ነው እያለች ነው። እመኝኝ፣ ያው በኋላ ስልክ ለእናንተ ስለተቀመጠ አሁን እንግዲህ ወደ ጌታ ከሚመጡ ነፍሶች አንዷ ነች ይህን እያለችኝ ያለችው። እመኝኝ፣ በሚቀጥለው ጊዜ ደግሞ በምስክርነት የማገኘሽ አንቺን ነው። የተሰበረው ልብሽን እግዚአብሔር ጠግኖ የተበተነው ትዳርሽን እግዚአብሔር ሰብስቦ ቋንቋችሁን የደበላለቀውን ነገር እግዚአብሔር አምላክ ከመካከላችሁ አውጥቶ በክብር በምስጋና ያቆምሽ። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ እንደ እህቴ እንደ አና ሌላም ወንድም ሌላም እህት እዚህ ውስጥ በትዳር ጉዳይ የሚጨነቁ የሚቸገሩ ቢኖሩ አባቴና አምላክ እግዚአብሔር ሆይ በቤታቸው በትዳራቸው ጣልቃ እንድትገባ እኔ እለምንሃለሁ። መፋታትን እጠላለሁ ያልክ የእስራኤል ቅዱስ እግዚአብሔር የሚያፋታቸው ክፉ በልጅ በኢየሱስ ስም ዛሬ ምሽት ከመካከላቸው ይውጣ። ዛሬ ምሽት ከመካከላቸው ይውጣ። ዛሬ ምሽት ከመካከላቸው ይውጣ። ሰላም ለቤታቸው፣ ሰላም ለትዳራቸው፣ ሰላም ለሕይወታቸው ይሁን በኢየሱስ ስም አሜን። ኦኬ ጸጌ ተባረክ፣ ራይል ተባረክልኝ፣ ዘመናችሁ ይባረክ። ፕሊስ እግዚአብሔር ሰው እዳ አለብኝ
እሺ በስራ ላይ ጸልይልኝ ማዛ የሰማያት አባት እግዚአብሔር ወይ ወንድሜ ዳለብኝ አለ አባ የዘላለም ሞት የሆነውን እዳ ያንን በጌታ በኢየሱስ ክርስቶስም ያጥያት ደሞዝ ሞት ነው ተብሎ ተጽፏል ያንን ሞት በሕይወት የቀየርክ ያንን የዘላለም እዳ በጌታ በኢየሱስ ክርስቶስም እንዲሁ በፍቅር በነጻ የከፈልከ አንተ ወንድሜ የገባበትን እዳ በጌታ በኢየሱስ ክርስቶስም በታምራት እንድትከፍልለት የሰማይ አምላክ እግዚአብሔር ሰርቶ የሚከፍልበትን የእጆቹን ጥበብ የእጆቹን ሥራ በኢየሱስም እንድትባርክለት እኔ ጸልያለሁ። እግዚአብሔር አምላኬና መድኃኒቴ ባንድም በሌላም መንገድ ወንድሜን እንድታሳርፈው ከጭንቀት ነጻ እንድታወጣው እኔ በኢየሱስም ጸልያለሁ። ፈጽሞ በኢየሱስም ዘመን ይባረክ ዘላለም የበረከት ይሁን። ማዚ ለሥራ ጸልይልኛልሽ መጽሐፍ ሲናገር ነው ሥራህን አውቃለሁና ባንተ ፊት የተከፈተ በር ሰጥቻለሁ ተብሎ እንደተጻፈ እንደ ቃል በጌታ በኢየሱስም በሥራ በፊትሽ ያለ የሥራ ደጅ በናዝሬቱ ጌታ በኢየሱስም አውቆ ይከፈት የሚያስጨንቀሽ ሁሉ ከመንገድሽ ላይ ይነሳ። ኦኬ ግዩ አንተን ለትውልድ በረከት አድርግ። ኦኬ አሜን አሜን። እሺ አባዬ። ኦኬ ሌላ ለትዳሬ ጸልይልኝ። ይገርማል። ማህሌት ሀጎስ ለትዳሬ ጸልይልኝ። እሺ ማሂ። እሺ ሃሌሉያ። ሌሎች እህቶች ወንድሞች ካላችሁ ቀድምም ጸልያለሁ አሁንም እሺ ደግሜ ጸልያለሁ። በእምነት ተቀበሉ። ለእያንዳንዳችሁ በተመሳሳይ ኬዝ እንድጸልይላችሁ አትፈልጉ። ክብር ለኢየሱስ ይሁን። ስጸልይ በእምነት ተቀበሉ፣ አለበለዚያ ይነጋብናል። ሌሎችም በትዳር ኬዝ እየተጨነቃችሁ ረፍት እያጣችሁ ያላችሁ በናዝሬቱ ጌታ በኢየሱስ ስምና ስልጣን ሰላም የሆነው ረፍት የሆነው ኢየሱስ አሁን በትዳራችሁ መካከል ጣልቃ ይግባ። የሰዎች እጅ ቢኖር በጌታ በኢየሱስም የሰይጣን ሐሳብ ቢኖር ከቤታችሁ ከቤተሰቦቻችሁ ከትዳራችሁ ላይ በኢየሱስም ይመታ። ኦኬ ለቤተሰብ ጸልይልኝ። ነገ ሽምግልና አለ የመሬት ጉዳይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በራሔል ዘላለም ጉዳይ ላይ አባቴና አምላኬ እግዚአብሔር ሆይ እለምንሃለሁ፣ ነገ በሚኖራቸው ፕሮግራም ላይ ቤተሰብን የሚለይ የሚያጣላ የሚከፋፍል ሳይሆን አባቶይ በጌታ በኢየሱስ ክርስቶስም አንተ ጣልቃ ገብተህ በነገራቸው ሁሉ መከናወንን እንድትሰጣቸው እግዚአብሔር ሆይ የሚገናኙበት ጉዳይ ሁሉ በሰላም እንዲያልቅ በሰላም እንዲፈጸም እግዚአብሔር ምርኳቸውን አሳልፈ እንዳትሰጥባቸው በኢየሱስ ስም ጸልያለሁ። ሃሌሉያ። እንደገና ለሥራ ጸልይልኝ ብላለች ራሔል። በጌታ በኢየሱስ በፊትሽ ያለው ደጅ አውቆ ይከፈት። እግዚአብሔር አምላክ ሥራ የሞላበት ደጅ አሳልፎ ይስጥሽ። በነገር ሁሉ ተከናወኝ። ኦኬ ተባረኩልኝ፣ ወዳችኋለሁ። በመጨረሻም እንደተለመደው የምነግራችሁ የጸሎት መስመሮች ይቀመጣሉ እዚህ ላይፍ ላይ የማያችሁ የኛ የቤተ ክርስቲያን አገልጋዮች አሉ። እግዚአብሔር አምላክ አብዝቶ ይባርካችሁ። ቁጥር እንዳትሳሳቱ በጣም በጥንቃቄ። በውጭ ለሚገኙ ሰዎች ለእነሱ የተዘጋጀውን ስልክ ቁጥር አስቀምጦላቸው፣ አገር ውስጥ ላሉ፣ እሱም አዲስ አበባ ውስጥ ሳይሆን ከአዲስ አበባ ውጭ፣ ከአዲስ አበባ ውጭ በርቀት ላሉ፣ ለታመሙ፣ ለተቸገሩ፣ እንዲህ በቅርብ መድረስ ለማይችሉ መንፈስ ቅዱስ እንዳይታዘባችሁ። አዲስ አበባ ያላችሁ እንኳን ከአዲስ አበባ ሰው ከክፍለ ሀገር መጥቶ ይህን ጸጋ ይካፈላል። አገር አቋርጦ ይመጣል፣ ከሀገር ውጭ ይመጣል። እና መታችሁ ቤተክርስቲያናችን ላይ አብራችሁን አምልኩ፣ አብራችሁን ንብረት አድርጉ፣ ይህንን የእግዚአብሔርን ጸጋ ተከፋፈሉንና ክብር ለኢየሱስ ይሁን። በእውነት እግዚአብሔር አምላክ በጣም በብዙ ድንቅና ተአምራቶች እያስደነቀን ነው። ታላላቅ ነገሮች እያደረገ ነው እግዚአብሔር። ብዙ ማስታወቂያ መናገሩን ስለማልፈልገው ነው። ክብር ለኢየሱስ ይሁን። ስለዚህ በቅርብ ያላችሁ፣ በአዲስ አበባ ዙሪያ ያላችሁ፣ አዲስ አበባ ከተማ ላይ ያላችሁ መታችሁ ቸርቻችን ላይ ተካፈሉ። የቤተክርስቲያናችን አድራሻ እዚህ ላይ እናስቀምጥላችኋለን። ትላንት አንድ እህት በጣም የሚገርም ምስክርነት ጉባኤ ፕሮግራም ጨርሼ ስወጣ ትነግረኝ ነበረ። እሱን አሁን ለመናገር ጊዜ የለም። ጊዜ ካላት ራሷ ሌላ ጊዜ ገብታ ትናገራለች። እና የሚገርማችሁ እሷም ድንገት ነው ፌስቡክ ላይ የዛሬ ሳምንት ያገኘችኝ፣ ግን አድራሻውን ተከትላ ትላንት ጉባኤያችን መጥታ ነበር። የእግዚአብሔር እጅ ደግሞ ቀድሞ ያገኛት ለመጀመሪያ ጊዜ አድራሻ አጠያይቃ የመጣች ሴትዮ ለመጀመሪያ ደግሞ ፕሮግራም ላይ ጌታ ያገኛት እሷን ሴት ነበረና ስለ እሷ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ይባላል። ስለዚህ ኑና ይህንን ጸጋ ተካፈሉ። ሃሌሉያ። ሰለሞን ተፈራ ባለቤቴ ደሞ ደም እየፈሰሳት ስለተቸገረች አንተ ይጸልላ እንዴ? ሶል ክብር ለኢየሱስ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ሴቲቱ የልብሱን ጫፍ የነካው እንደሆን የደሜ ምንጭ ይቆማል ብላ እንደተናገረች እንደዛው
ዛሬ በአብ በወልድ በመንፈስ ቅዱስ ስምና ስልጣን እህቴን ያስጨነቀ ያለ የትኛው የደሟ ምንጭ በጌታ በኢየሱስ ስም የሚያስጨንቃት አሁን ጸጥ ይበል። በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ዛሬ ምሽት ከፈውሷ ጋር መገናኘት ይሁንላት። የትኛውም የተዛባባት የተፈጥሮ ስርዓት በኢየሱስ ስም ይስተካከል። ደሞ ደውልልኝ እጸልይላታለሁ። ኢየሱስ ጌታ ነው። እንደ እግዚአብሔር የበለጠውን ነገር አድርጎላት የለ እንዴ? ክብር ለኢየሱስ ይሁን። ሃሌሉያ። ወንድማችን ሰለሞን እንግዲህ እኛ ቤተክርስቲያን ልጆች ታስታውሱት ይሆናል ብዬ አስባለሁ። ባለቤቱን እሙን ጌታ እግዚአብሔር ተናግሮ በስም በጾታ ተናግሮ ልጅ የሰጣቸው ቤተሰቦች ናቸውና አሁን ደግሞ በምን ምክንያት እንዲህ እንደሚያስጨንቃት ባላውቅም በኢየሱስ ስም እንደ እግዚአብሔር ባሪያ ተናገር ያለው የደሟ ምንጭ ዛሬ ምሽት ይቆም። ክብር ለኢየሱስ ይሁን። እንደውም በምስክርነት ነው የምንገናኘው። ሰሆን ኦኬ። ራይል ከሳውዝ ነው ለባለቤት ይጸልይልኝ። አሌሉያ። እና ተባረክልኝ፣ ባረክሽኝ፣ ዘመንሽ ይባረክ፣ ዘላለምሽ የተባረከ ይሁን። ነቢይ አንተም ጌታ ኢየሱስ አብዝቶ ይባርክ። አሜን አሜን። እሺ ፀሐይ፣ በጓደኛዬ ዙሪያ ጸልይልኝ፣ ተጣልተናል። በናዝሬቱ ጌታ በኢየሱስ ስም የሚያስታርቋችሁ መላእክቶች በነገራችሁ ጣልቃ አይግቡ። እሺ፣ እዚህ ውስጥ አሁን ገኒ ትደውይልኛለሽ። አንድ ገኒ ትደውይልኛለሽ፣ ገኒ ትደውይልኛለሽ። አንድ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የጥቂት ሰዎችን እጸልያለሁ። ገኒ አንድ፣ ከማል ቀድም ምናልባት ካልወጣህና ካለህ ከማል ሁለት፣ ከማል ሁለት፣ ከማል ሁለት፣ ከማል ሁለት፣ ኤልሲ 3፣ ኤልሲ 3 ማለት አጎ። ስለ ልጄ ጸልይ። በክርስቶስ ኢየሱስ ስምና ስልጣን በልጅሽና በነገር ሁሉ የሰማይ አምላክ እግዚአብሔር ጣልቃ ይግባ። የትኛውም የሚያስጨንቅሽ ነገር ከእግሮችሽ በታች የወደቀ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፈጽሞ ፊቱን ያብራልሽ። ተባረኪ። 3 ዛሬ ለአምስት ሰዎች እንደምን እጸልያለሁ። አሌሉያ። ፋኔ አንተ የጸልይልኝ። በናዝሬቱ ጌታ በኢየሱስ ስም ጸለይኩ። የሰማያት አባት እግዚአብሔር ሆይ ፋንዬ በሚያስፈልጋት ነገር፣ ጥያቄ በሆነባት በከበደባት በየትኛውም ጉዳይ እጅ አሁን በኢየሱስ ስም ጣልቃ ይግባ። እሺ እሺ እሺ። የዓለም ዘርፍ 3 ምን እኮ አንቺ ምስክርነት እኮ በወረፋ ነው አንቺ ጋር እየበዛብሽ ነውና አሁንም እንዲጸለይልሽ እሺ። ጌታ ይረዳሻል። እሺ ኦኬ። ሁለት ሰው ይቀረኛል፣ ሁለት ሰው ይቀረኛል። ኦኬ ተከተል ተከተል። አራት አራት። ኦኬ አለ። ለካ የወጣህ መስሎ ነበር፣ መጀመሪያ ነው ቃል የገባሁልህ። አራት እሺ። አራት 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 አራት። አምስተኛ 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 አምስተኛ። ማን ነው ዛሬ ጸልዮ የገባ? ወንዱ ተክሌ ለእህቶች ጸልይላቸው። እሺ ወንዳ ስላየው ደስ ብሎኛል። ነበርክ እንዴ? ጌታ ኢየሱስ አብዝቶ ይባርክ። የሰማይ አምላክ እግዚአብሔር ሆይ በልጅ በኢየሱስ ስም ለወንዱ ቤተሰቦች ለእህቶቹ ጸልያለሁ። አባቴና አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም በነገር ሁሉ መከናወንን ስጣቸው። የትኛውም ተጽዕኖ ቀንበር የሆነ ነገር ከህይወታቸው ላይ ይሰበር። እግዚአብሔር ሆይ በጌታ በኢየሱስ ስም የሚያስጨንቃቸው አያገኛቸው። ዘመናቸው ዘላለማቸው በደሜ ይሸፈን። እሺ ዓለም አበራ፣ በቃ እጣ ወድቋል ዓለም አበራ ላይ። እሺ ለአምስታችሁ ስልክ ሰጣለሁ፣ ቶሎ ያዙ። አላስቀምጠውም ስልኩን፣ ቶሎ ያዙ። ለአምስታችሁ ለአምስታችሁ 0911 0911 0911 53 53 77 81 ለአምስታችሁ ለአምስታችሁ። ክብር ለኢየሱስ ይሁን። በዚህ ቁጥር ከዚህ ከላይፍ ከወጣው ከ15 ደቂቃ በኋላ ትደውላላችሁ። ኢየሱስ ክርስቶስ ጌታ ነው። ከላይፍ ከወጣው ከ15 ደቂቃ በኋላ በዚህ ስልክ ትደውላላችሁ። አምስታችሁ ብቻ። ቀደም ጥሪ የተደረገላችሁ ነፍሳቶች መጀመሪያ በነገርኳችሁ ስልክ
አሁን ጸልያለሁ የቃል የገባውላችሁ አምስታችሁ ደግሞ አሁን በነገርኳችሁ ስልክ ያንን ታደርጋላችሁ። ከዛ ውጪ ግን እንደው በጣም የተጨነቃችሁ የተቸገራችሁበት ጉዳይ ካለ እንደነገርኳችሁ ከሀገር ውጭ ላላችሁም አገር ውስጥ ላላችሁም ሰዎች የተቀመጡ ስልኮች አሉ። ይሄ የተቀመጡላችሁ ነው። እግዚአብሔር ክብሩን ይውሰድ። በእነዚያ ስልኮች በመደወል ፕሮግራም ታስይዛላችሁ። እናንተ መደወል ሳይጠበቅባችሁ ሳትቸገሩም ሳታስቸግሩም እኔው ራሴ ነኝ በራሴ ፕሮግራም ደውዬ በታማኝነት የምጸልይላችሁ። ክብር ለኢየሱስ ይሁን። ስለዚህ መልእክት የሚቀበሏቸው አገልጋዮች አሉ፣ ደውሉ። ስልኮች የማይነሱበት አጋጣሚ ካሉ ወይም ካልሰራላችሁ ደግሞ ዋትሳፕ ላይ ቮይስ አስቀምጦላቸው ኦር ቴክስት የሚመቻችሁን አድርጉ። ስለዚህ ጌታ እግዚአብሔር ከእናንተ ጋር ይሁን። በጣም ወዳችኋለሁ። ዘመናችሁ ይባረክ። ዘላለማችሁ ሁሉ የበረከት ይሁን። እንግዲህ ብንኖረና ቢፈቅድ በሚቀጥለው ሳምንት በተመሳሳይ ሰዓት እንገናኛለን። እግዚአብሔር አምላክ እስከዚያው ድረስ በጌታ በኢየሱስም በሕይወታችሁ ላይ ለምስክርነት የሚሆን መልካም ነገር አድርጎ ያስገርማችሁ፣ ያስደንቃችሁ። በጌታ በኢየሱስም ይህ ምሽት፣ ይህ ሳምንት፣ ይህ ወር የእስራኤል ቅዱስ እግዚአብሔር ወደ ጥሪያችሁ የሚመልሳችሁ ወር ይሁን። በጌታ በኢየሱስ ክርስቶስም የተዋጠባችሁን ነገር የሚያስተፋላችሁ ወር ይሁን፣ ሳምንት ይሁን፣ ቀን ይሁን። በኢየሱስም በነገር ሁሉ ተከናወኑ። በየትኛውም ዓለማት ላይ ያላችሁ በናዝሬቱ ጌታ በኢየሱስም የማውቃችሁ የማላውቃችሁ እህቶቼ፣ ወንድሞቼ የዘላለም አምላክ እግዚአብሔር ገና ከልጅነት ጀምሮ የተናገራችሁ የተስፋ ቃል የሰጣችሁ ኪዳን በጌታ በኢየሱስ ስም ከእናንተ እንዳይለይ። እናንተን በጌታ በኢየሱስ ስም ሁኔታ አድክሟችሁ፣ ጠላት አድክሟችሁ፣ በክርስቶስ ኢየሱስ ስም ተስፋ አስቆርጧችሁ ከእግዚአብሔር ዓለም ከመለኮት ፕሮግራም እንዳያጎላችሁ ዛሬ በኢየሱስ ስም ጸለይኩላችሁ። እግዚአብሔር አብ በናዝሬቱ ጌታ በኢየሱስ ስም በተለያየ ሁኔታ ውስጥ እየተጨነቁ ያሉ እህቶቼና ወንድሞቼ በዚህ ላይቭ ውስጥ ያሉ ቢኖሩ ጌታ እግዚአብሔር ሆይ ፎቶ ይዘው ውሃ ይዘው ዘይት ይዘው በእምነት ጌታ እግዚአብሔር ሆይ ጌታ ይችላል ይሰራል ብለው ተዘጋጅተው ላሉት አባቴና አምላኬ እግዚአብሔር ሆይ ከባሪያ ጋር መኖርን ማየት ይሆንላቸው ዘንድ አሁን ምልክትን እንድታደርግ በኢየሱስ ስም ጸለይኩ። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ በእጃቸው በያዙት ውሃ ላይ፣ በእጃቸው በያዙት ዘይት ላይ፣ በእጃቸው በያዙት ፎቶ ላይ፣ በእጃቸው በእምነት በያዙት ጨርቅ እንኳ ቢሆን ዶክመንት ቢሆን አባት ሆይ አሁን ጣልቃ እንድትገባ እኔ በኢየሱስ ስም እጸልያለሁ። በትዳር ጉዳይ፣ በስራ ጉዳይ፣ በጤና ጉዳይ የተጨነቁ ሁሉ በክርስቶስ ኢየሱስም ይህ ምሽት የሚያርፉበት እፎይ የሚሉበት አባቴና አምላኬ እግዚአብሔር ሆይ ለምስጋና የሚበቁበት ለምስክርነት የሚበቁበት ምሽት ይሆን። ጌታ ሆይ ሁሉን ለክብር ስለምታደርግ እናመሰግናለን። ያው በሆነው በተወደደው ልጅ በክርስቶስ ኢየሱስም አሜን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሦስቱ ሥላሴ ስም ተፈጸመ። ተባረኩ። እጅግ በጣም አድርጌ እወዳችኋለሁ። የሰማይ አምላክ እግዚአብሔር ዘመን ዘላለማችሁን ይባርክ። የሚወደኝ ካለ የማይነፍገኝ ካለ ሁለት ሰከንድ ብቻ ልስጣችሁ። ባርኩኝ፣ እኔም በቅዱሳን ባርኮት አምናለሁ። አሜን ልበላችሁ። ዘይት ይዣለሁ ብላለች ዘርፌ። በጌታ በኢየሱስ ስም ይህ ዘይት ከዘይትነት ወደ መለኮታዊ ዘይትነት ይቀየር። የክርስቶስ ኢየሱስ የመለኮት ኃይል በያሽው ዘይት ላይ ይገለጥ። ሃሌሉያ። የሚባርከኝ ካለ አሜን ብዬ እወጣለሁ። ክብር ለኢየሱስ ይሁን። ኤልሲ ጸጋውን ያብዛልክ። አሜን በኢየሱስ ስም አሜን ብያለሁ። አንቺም ተባረክ። በቀለ ተባረክ። አሜን። ቤተልሔም አሜን ብያለሁ። ራይል አሜን ብያለሁ። የዓለም ዘርፍ አሜን ብያለሁ። አሹ አሜን ብያለሁ። ተባረኩልኝ። ኢየሱስ ጌታ ነው። ፍራት አሜን ብያለሁ። ራይል አሜን ብያለሁ። ክብር ለኢየሱስ ይሁን። የዓለም ዘርፍ አሜን ብያለሁ። አና አሜን ብያለሁ። ሜሮን አሜን ብያለሁ። ሩታ አሜን ብያለሁ። ቢኒያም አሜን ብያለሁ። ኦ ቢኒያም፣ እሺ ስድስተኛ፣ ምንም ማድረግ አልችልም። ጌታ ነው የራራው። እሺ ስድስተኛ፣ ቅድም ቁጥር ከሰጠኋቸው መሃል ስድስተኛ እጸልያለሁ። እሺ አሌሉያ። ኤርሚያስ አሜን ብያለሁ በኢየሱስ ስም። ማሂ አሜን ብያለሁ። እናት አሜን ብያለሁ። ዓለም አሜን ብያለሁ። ፍሬዮት አሜን ብያለሁ።
ማሙያ አሜን ብያለሁ። ዘመናችሁ ይባረክ። ሜሮን አሜን ብያለሁ። ሃሌሉያ። አብርሃም አሜን ብያለሁ። አባት አሜን ብያለሁ። ሰለሞን አሜን ብያለሁ። እንዴ ማሟቡዬ እስካሁን አለሽ። በጌታ በኢየሱስም ዘመንሽ ይባረክ፣ ዘላለምሽ ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በነገር ሁሉ መከራወርን ይስጥሽ። በጌታ በኢየሱስ ክርስቶስም እባርክሻለሁ። የትኛውም የተዋጠ በረከትሽ በኢየሱስም ይተፋ። ፀሐይ አሜን ብያለሁ። ኤርሚ አሜን ብያለሁ። ዘርፊ አሜን ብያለሁ። ሳራ አሜን ብያለሁ። አብርሃም ተስፋዬ ዋሎን ሶና አሜን ብያለሁ። ኢየሱስ ጌታ ነው። ሃሌሉያ አሜን። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። የቋንቋዎች ሁሉ ባለቤት የሰማይ አምላክ እግዚአብሔር ነው። ሳባ ተባረክልኝ። ቢንያም ለዘላለም ተባረክ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ዘመናችሁ ዘላለማችሁ የበረከት ይሁን። ባርኮት ላይ አለምዬን ሳጣ ቀረ ብሎኝ ነበር። አለምዬ ተባረኪ፣ አንቺና ቤትሽ ትዳርሽ ለዘላለም ተባረኩልኝ። አሜን ብያለሁ። የእኔ እናት ሳራ አሜን ብያለሁ። ሚኪ አሜን ብያለሁ። አባት አሜን ብያለሁ። ሃሌሉያ ዋው። ሰለሞን አሜን ብያለሁ። ዘመን ይባረክ። በጣም ብዙ ሰዎች ካገለገልኳችሁ በላይ እያገለገላችሁ ነው። እንግዲህ ከዚህ ቀን ጀምሮ መላእክቶች ያገልግሏችሁ። የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። አንቺ ተባረኪልኝ። ሌኒ ተባረኪ። ዘመንሽ ይባረክ። ዋጂ በቀላ ተባረክልኝ። ማርታ እናት ወዳችኋለሁ። ዘመናችሁ ይባረክ። ዘላለማችሁ ሁሉ የበረከት ይሁን። ይህን መዝሙር ደግሜያችሁ እሰናበታችኋለሁ። በሚቀጥለው ሳምንት ብንኖርና ቢፈቅድ ጌታ እድል ይሰጠናል። እንጸልያለን። ተባረኩ። ዘመናችሁ ይባረክ። የወንጌል ብስራት ቤተክርስቲያንን አብራችሁን ይህንን ራዕይ ለማገልገል በጸሎት በምትችሉት ነገር ሁሉ ከጎናችን መሆን ለምትፈልጉ በራችን ክፍት ነው። እግዚአብሔር ከኛ ጋር አለ። አብረን የመንግስቱን ወንጌል እናገለግላለን። ሌላ ሁልጊዜ እንደምነግራችሁ በተቻለ መጠን ሶሻል ሚዲያችን እንዲያድግ እናንተም ሆናችሁ ሌሎች ሰብስክራይብ በማድረግ ፌስቡክ ፔጃችንንም ፎሎ በማድረግ ዩቲዩባችንንም ሰብስክራይብ በማድረግ ላይክ እና ሼር ኮሜንት እያደረጋችሁ አብራችሁ እንድታገለግሉ ዛሬም ጥሬን አቀርባለሁ። አደራ ማለት እፈልጋለሁ። የዩቲዩብ ቻናላችንን ከዚህ በፊት እንደነገርኳችሁ የመጀመሪያ ዩቲዩብ ቻናል ተዘግቶብናል። ይህን ያው ጌታ መልካም ስለሆነ ችግር የለው። ነገር ግን አዲስ የዩቲዩብ ቻናል ከፍተናል እና በአማርኛ የወንጌል ብስራት ቤተክርስቲያን አሹዬ ኪዩ ጻፍ ውስጤ አለምዬ ጻፉላቸው የወንጌል ብስራት ቤተክርስቲያን / ፕሮፌት አንተነ በዛብህ የወንጌል ብስራት ቤተክርስቲያን የሚለው አማርኛ ነው። እስቲ ዛሬ ምሽት አስደንቁኝ። እስቲ እኔ ቅድም ለጠሯቸው ወገኖች ጸልዬ እስከምወጣ ድረስ ሊስት አሁን ለምሳሌ ያለን ሰብስክራይብ ኦልሞስት 3 ሳምንት ሊሆነው ነው ከተከፈተ። ነገር ግን ያለው ሰብስክራይብ በጣም ትንሽ ነው። ሊንኩንም አስቀምጥላቸዋለሁ አስፈላጊ ከሆነ። ሊንኩንም አስቀምጥላችኋለሁ። እንግዲህ እስቲ እናንተ ምን ያህል ሰብስክራይብ እንደምታደርጉ ቼክ ለማድረግ ያለውን ሰብስክራይብ ማየት ይኖርብኛል። ገና 179 ሰብስክራይብ ነው ያለው። እንግዲህ እኔ ወንድማችሁ በሶስት ሳምንት ውስጥ 200 ያልሞላ ሰብስክራይብ በእውነት በጣም ነው የሚያሳዝነው። እና እስቲ በትክክል እኔንም ጌታንም የምትወዱ እንደሆናችሁ ዛሬ ምሽት ማየት እፈልጋለሁ። ጥቂት ሰዓት እንዳትተኙ አደራ። እዚህ ውስጥ ያላችሁ እያንዳንዳችሁ ሰብስክራይብ አድርጉ። ደግሞ የተኙ እንኳን ቤተዘመዶች ጓደኞች ቢኖሩ ቀስቅሳችሁ፣ ክብር ለኢየሱስ ይሁን፣ ሰብስክራይብ አድርጉ። ይህንን ቻናል ብላችሁ ሊንክ በመላክ ሰብስክራይብ በማስደረግ የደውል ምልክቷን በመጫን ኦል በማለት ኖቲፊኬሽን ቶሎ ቶሎ እንዲደርሳችሁ። እኛ ሌላ ምንም ዓላማ የለንም፣ በቃ የእግዚአብሔርን መንግስት የእግዚአብሔርን ወንጌል ከማገልገል ውጭ። በቅርብና በሩቅ ያሉ ወገኖች በዚህ አገልግሎት እንዲባረኩ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከዚህ አንጻር በጌታ ፍቅር ወዳቸዋለሁ። ፕሊስ
ይሄንን የመንግስቱን ወንጌል አብረን እናገልግል። በድጋሚ ጥሪ አቀርባለሁ። እጆቻችሁ ላይ ባለ ስልክ ብዙ ዋጋ ሳያስከፍላችሁ በቀላሉ አብራችሁን ማገልገል የምትችሉበት እድል አለ። ፌስቡክ ፔጃችንን ፎሎ በማድረግ ዩቲዩብ ቻናላችንን ሰብስክራይብ በማድረግ ቲክቶካችንንም እንደዚሁ ፎሎ በማድረግና ፕሊስ ወዳቸዋለሁ። ይሄንን ዛሬ ምሽት ስለምታደርጉ እጅግ አድርጌ አመሰግናቸዋለሁ። የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ። አብራችሁን ታማኝ ሆናችሁ በታማኝነት ስላገለገላችሁ ታማኙ ጌታ ይባርካችሁ። መጨረሻ ላይ ያሉትን ባርኮቶች ላምብብ። እሺ፣ እስራኤል፣ ያዕቆብ፣ አብርሃም ጸልይልኝ። በጣም አርፍደ መጣ። ጌታ ኢየሱስ ይባርክ። በነገር ጣልቃ ይግባ። እንግዲህ እግዚአብሔር እድል ይሰጠናል። ሰው ዛሬ የሚጸለይላቸው ሰዎች ስለተለዩ በጣም ሶሪ። ኔክስት ሳምንት በጊዜ ለመምጣት ሞክር፣ እግዚአብሔር ቢፈቅድ። ጽጌሬዳ የተባረክልኝ፣ በሚበልጥ ጸጋ እንጠብቃለን። መልካም ሳምንት ይሁንልህ። አሜን። እናቴ ብሩክ ሁኚ። ሃሌሉያ። ዘመንሽ ይባረክ። ሩታ ዘመን ይለምልም። አሜን። ተባረክልኝ። እግዚአብሔር አብዝቶ ይባርክሽ። ሁላችሁንም ወዳችኋለሁ። ሊንኩን አስቀምጫለሁ፣ እስኪ ተመልከቱ። ሊንኩን አስቀምጬላችኋለሁ እና ይህንን ሊንክ በመጫን ግቡ። በተረፈ የወንጌል ብስራት ቤተክርስቲያን / ፕሮፌት አንተነህ በዛብህ ነው የሚለው 179 ሰብስክራይብ ነው ያለው። ቀጥታ ግቡ እና አሁኑኑ ሰብስክራይብ አድርጉ። አሁኑኑ ሌሎችንም አስደርጉ። ያው ሊንክ አስቀምጬላችኋለሁ። በጣም ወዳችኋለሁ። አሜን። አንተንም አብዝቶ ይባርክ። አሜን። ተባረክልኝ። ዘመንሽ ይባረክ። የመጨረሻው በረከት ላይ መተሻል። ዘላለምሽ የበረከት ይሆን። ኦኬ። ኢየሱስ ጌታ ነው። ብዙ ሰዎች አርፍዳችሁ መጥታችኋል። ከሰዓት አንጻር ሌሎቹንም መያዝ ስለሌለብኝ እወዳችኋለሁ። ሰብስክራይብ አድርጉ። ብትችሉ አንድ ሰው ለአስር ሰው ሰብስክራይብ ያስደረገ ዛሬም ቃል እገባለታለሁ። አንድ ሰው ለአስር ሰው ሰብስክራይብ አስደርገው ስክሪንሻት ከላከልኝ እግዚአብሔር በሰጠኝ ጸጋ ሁሉ በታማኝነት ከልብ እኔው ራሴ ደውዬ ጸልያለሁ። ዘመናችሁ ይባረክ። ዘላለማችሁ ሁሉ የበረከት ይሁን። እወዳችኋለሁ። ሻሎም ሩካ